የ15 እና ላይክ የ16 17 አመት ልጅ ሴክሹዋል ኢሹን ፕሮብለም አርጎ አንተ ጋር ኢንቦክስ ያደርግልህ ምን ትላለህ? በሴክስ እየተጣጣመን አይደለም ይላል። ፎሪል ነው ማለት ላይክ የሆነት ነው። አይ ታም ኢምፖርታንት የሆነ ጥያቄ ነው። ትክክለኛ ልገውን ነገር ተነጋገሩ ምናምን ትላቸዋለህ። እድሜያቸው ነው አይደለማ። አሁን በዛ ሰዓት ምንድነው የምትመክረው? ፕሮብለሙን ሶልቭ ታደርጋለህ ወይስ በ16 እና በ17 አመታቸው የሴክሹዋል ላይፍ ህይወት ውስጥ ያሉ ልጆችን ወደ ማምከር ነው ወደ ማስተካከል ትገባለህ? ወዲህ ዳር በመቻቻል አይገፋም። ተቻችለህ አትኖር። እኔ ማልመክረው ነገር ቢኖር መቻቻል ነው። ሰው መግባባት ነው ያለበት። ስችልህ የሆነ ሰዓት ይበቃኛል፣ ቻልኩ፣ ታገስኩ ካቀሜ በላይ ነው ብለሃል። ብዙ ሰዎች የተዳር አጋሮቻቸውን ተግባብተው ሳይሆን ችለው ነው የሚኖሩት። ሲመጡ ማለት ነው ችግራቸውን ሰምተ አትጨርስም። የዛሬ 7-8 ዓመት ኬዝ እያነሱ ይነግረዋል፣ ችየው ነው ይላሉ። ስለዚህ አሁን ይህንን ነገር ሶልቭ ለማድረግ ስናስብ ሶስት ደረጃዎች ትመጣለህ። መጀመሪያ ምንድን ነው የምታደርገው? ሌላ ደግሞ የምነግርህ ነገር ሞቲቬሽን ሰምተ ሀብታም አትሆንም። ሞቲቬሽን ሰምተ ስኬታም አትሆንም። በደንብ አዳምጠኝ። ሞቲቬሽናል ስፒከር ነው ሆይ ይሉኛል። ሞቲቬሽናል ስፒከር ማዕረግ አይደለም፣ ተምረ የምታገኘው ነገር አይደለም። ኤቭሪዋን ኢዝ ሞቲቬሽናል ስፒከር ነው። ገባ? እኔ ሁለተኛ ቲክቶክ አካውንት አለኝ። ሌት ሚ ፊኒሽ። ሁለተኛ ነው። ዚስ ኢዝ ማይ ፐርሰናል ኦፒኒየን። እንዴት ናችሁ? ጀምሯል? አዎ ጀምሯል። እንዴት ናችሁ? መልስ ይላል። እኔ ስኪል እየጠበክ ነው። ብሩክ ስኪል እኮ ይመስገን። እሺ ዛሬ የራሳችንን አስተዋቅ መጀመሪያ ያስ ኤግዛክት ያ እኔ ዳግም እባላለሁ ከጉጉት ፖድካስት። እኔም ብሩክ በሉ እባላለሁ ከጉጉት ፖድካስት። ዛሬ ይሄ አዲሱ ኢንትሮ ነው ከጉጉት ፖድካስት። እንጃ ጀመረው እዚህ ቀጠልኩበት። ዛሬ እንግዳ አለን። እንግዲህ እንግዳችን አብነት አዩ። አብነት አዩ ታዩ ኮንሰልታንሲ ኦፊስ። እሺ ናይስ። ቢዝነስም ኮንሰልት አደርጋለሁ ብለን ነበረ። ያው ስለ ቢሮ እናውራ ኖራ እቲ አተ ድምጹ መጣ ማለት ነው። ላይክ በጣም እንትን ነው። ክሪስቲ ቤዝ አለው። አዎ ቤዝ አለው ድምጹ። በዚህ ድምጽ እንግዲህ ስንት ሰው እንትን ብላል። መክራል ኮነሽ ስንት ሰው መክራል ኮነሽ ታከልኝ። ኤኒዌይስ ስለ ቢሮ ምን ለማወቅ ፈልገ ነው ብሩክ? አይ ቢሮ ነው ኢንስታግራም ላይ አይቼው ደስ የምትል ቢሮ ነች። ውበት ያለው ነገር ስንገልጽ ራስ ማብራራት አለብኝ። ታቃለ ለማብራራት አለብኝ። ምክንያቱም ኮመንት ሴክሽን እያነበብኩ ነው ማወራው። ኦኬ የት ነው ቢሮአችሁ? ቦሌ ቦሌ። ምን ቦሌ? ኤምኤምኬ ታወር ሰከንድ ፍሎር ላይ። ኦኬ እሺ። ሰው ብቻ ነህ? ብቻ ነህ ማለት? አይ በስራ የሚሰሩ ሰዎች አሉ። አዎ በስራ የሚሰሩ ሰዎች አሉ። ኦፊስ አሲስታንት አለ፣ ካሜራማን ምናምኖች አሉ። ዩቲዩብ ላይ የተለያዩ ሶሻል ሚዲያዎች ላይም ስለምንሰራ አንዳንድ ሌሎች ጉዳዮች ላይም ደግሞ የሚያማክሩ አብሮ የሚሰሩ ሰዎች አሉ። ግን በዋናነት ያው እኔ ነኝ መመሪያ። ስለዚህ ያው በአንተ ስር ነው ያሉት አይደል? ያ ኦፍ ኮርስ። ስለዚህ የብዙ ሰው ምንድን ነው የስራ እድል ፈጥራል። ኦፍ ኮርስ እሱ ነው ዋነኛው አይደል? አንዳንዴ ስራ ስትጀምር ብቻ ልትሰራ የምትችላቸውን ነገሮች ለሌላ ሰውም እድል ሰጥተህበት ስታደርገው ቆንጆ ይሆናል። ቢዚ የሆነ ስቴል ሜይ ቢ እኛ ሁላ ላንቀረጽ እንችላለን። እኛና ሶሻል ሚዲያ ማናጀር፣ ሶሻል ሚዲያ ማናጀር፣ ኤዲተር እኮ ቀጣይ ደግሞ አንተም ልትወጣ ትችላለህ። ቀስ እያልክ እና ያንን ነገር ከበር የሚያደርጉ እነሱ ናቸው። በቃ እሱን ነው የምልህ። ምክንያቱም ከሌላ ስራ ጋር ማስኬድ አለብህ ነገር። መስራት ስለቻልክ ብቻ ሁሉም ቦታ መሆን አትችልም። ከባድ ነው። ግን እኔ የምጠይቅ ነገር ማለት ነው ወደዚህ ቢዝነስ ውስጥ እንዴት ልገባ ቻልክ? ማለት አማካሪ መሆን ለምን ፈለግኩ? ቢዝነስ ውስጥ ገባህ ከምትለኝ ሰዎችን ሰፖርት ለማድረግ ውስጥ እንዴት ገባህ የሚለው በዛ አስተካክለዋል። ወደዚህ ስራ እንዴት ገባህ? ወደዚህ ስራ እንዴት ገባህ? ፋይናሊ እንዴት ቢዝነስ ሲባል የሆነ ለትርፍ ብቻ አይቆምክ ይመስላል። ግን ከዛ አንግል ለማለት ሳይሆን ላይክ ምንም ነገር አንተ ስታደርገው መጠቀም አለብህ አይደለ? አንተ ቫልዩ ኦፈር እያረክስ ከሆነ ድረስ ለዛ ቫልዩ አንተ ሪተርን ማግኘት አለበት። እና ቢዝነስ ስላልኩት ብቻ ቢሆን በኔጌቲቭ ላይት መታየት አለበት ብዬ አላስብም። ገንዘብ መስራትም ነው ብለህ ብታስብ ኔጌቲቭ እንትን አይደለም። ቢሮ ሳልከፍት ሰዎች መክፈል ሳይጀምሩ ገባ በሶሻል ሚዲያ ሰዎችን አማክራለሁ። ስቲል በሳምንት 4-5 ቀን ማታ ማታ ላይቭ ገባለሁ፣ ለአንድ ሰዓትና ለአንድ ሰዓት ተኩል ጥያቄዎች መልሳለሁ። በነፃ ነው መልሰው። ይህን የሶሻል ሚዲያዎች ላይ ኢንቦክስ ስታደርግ መልስ መልሳለሁ። ገብተዋል ማውራ
ስለዚህ የግድ ኦፊስ መምጣት ላይ ኖርብ ይችላል ላይ መጪ ይችላል ምናምን ሲቀጥል አንዳንድ ፓኬጆች አሉ። ለምሳሌ ተማሪ የሆኑ አፎርድ ማድረግ የማይችሉ ግን ብዙ ኬዝ ውስጥ ያሉ ሰዎች አሉ። እና ደውለው በነፃ ነው ይመጡት። ትልልቅ ሰዎች እንኳን ቢሆኑ መክፈል አልችልም ፔ ማድረግ አልችልም ግን እዚህ ችግር ውስጥ ነኝ ሲሉ አንተ ለመርዳት ዝግጁ ካልሆንክ ከጉዳዩ ጋር አይደለም ያለኸው ማለት ነው። ስለዚህ ዋናው ነገር ይሄ ገንዘብ መስራት እንደ ቢዝነስ ማሰቡ ምናምን ሳይሆን ሰዎችን መርዳት ስለሆነ ስፔሻሊ በሶሻል ሚዲያ ብዙ ሰው ነው ያወቁት እና ችግሬን ፈተዋል ሲል አውርተ ይሄ ነገር ተስተካክሏል ሲል ዋው ትልቁ ነገር እሱ ነው ብለ ትልቁ ነገር እሱ ነው። አብዛኛዎቹ ክላይንቶቼ እኔ ጋር የሚመጡት 80% ልልችላለሁ በሶሻል ሚዲያ ነው የሚያቁኝ ሞስሊ በቲክቶክ ቲክቶክ ላይ ነው ማቀ ከዛ ነው ስልክ የሚወስዱት የሚደውሉት ኦፊስ ኮንታክት አድርገው የሚመጡት ገባ። ስለዚህ ሶሻል ሚዲያ ላይ የምትሰራቸው ቪዲዮዎች በራሱ ሰው የሚማርበት ነገር አለ የሚወስደው ነገር አለ ያወራህና ኢንቦክስ ላይ ያወራህና ከዛ አይ ዲቴል ነገር ይፈልጋል ቁጭ ብዬ ማውራት አለብኝ ባሊ ልጅ መምጣት አለብኝ ወይ ፍቅረኛ ልጅ መምጣት አለብኝ ይሉሃል ቁጭ ብለህ ደግሞ ጊዜ ውስጥ ታወራለህ። ግን እኔ አሁን እንደዚህ የሪሌሽንሺፕ እና የትዳር ማማከር አገልግሎት ምናምን ሲባል ከቴራፒ ጋር አንድ አይነት ነው ምንድን ነው ልዩነቱ ምናምን? አሁን ቴራፒስት ጋር ይሄዳሉ ሰዎች አይደለ? አዎ ልክ ነህ። እና ከየትዳር አማካሪ ጋር ምናምን ሲሄዱ ልዩነቱ ምንድን ነው? ቴራፒ ጋር ትዳር አማካሪ ሲሆን ምናልባት ሁለት ስለሆንክ ብቻ ላይሆን ይችላል። ግን አንዳንድ ሰዎች እርግጠኛ ነኝ ሲንግል ሆኖም የሚመጡ ሰዎች ይኖራሉ ብዬ አስባለሁ። ሶ እነዛ ሰዎች ሲመጡ አንተ ጋር የምትሰጣቸው ሰርቪስ የቴራፒስት አይነት ነው ወይስ ላይክ እንደ ጓደኛ አማክረ ኦር ላይክ አንዳንዴ ሰው የሚያወራው የሚሰማው ሰው ይፈልጋል ዝም ብሎ አውርቶ ነው አንተ ላይ ኢቨንት አድርገው ነው የሚሄድ። ከባዱ ፓርት እሱ እንደሆነ በነገርስ ምን መልስ ከመስጠት ይልቅ የሰዎችን ችግር ቁጭ ብለ መስማቱ ነው ከባዱ ነገር በዚህ ስራ ውስጥ። ስላስጨርሰ አይ ኢቨንት ማድረግ ይፈልጋሉ እና አብዛኛው ላይክ ቴሌግራም ግሩፖች አሉ ምናምን እና በጣም ብዙ ነገሮች ትሰማለ ታያለ ምናምን ነገር እና ሰዎች መጥቶ አንተ ጋር እንደዛ ኢቨንት አድርገው ነው የሚሄዱት ወይስ ላይክ ምንድነው የምትሰጣቸው? ከቴራፒ የሚለየው ያንተን ስራ ምንድን ነው? ልክ ነህ። አሁን ሰዎች ብዙ ጊዜ የሚወዛገቡበት አይነት ነገር አለ ወይም ክሊር የሆነ አንደርስታንዲንግ የላቸውም። ሳይኮሎጂስት ነህ፣ ሳይካትሪስት ነህ፣ ቴራፒስት ነህ፣ ሳይኮቴራፒስት ነህ፣ ምንድን ነህ ምናምን የሚሉት ነገሮችን ግልጽ የሆነ ነገር የላቸው እና ማንም ሰው በማማከር ዙሪያ ላይ ያለ ሰው ሳይካትሪስት ነው ብለው የሚጠሩት ገባ። አንዳንዴ ይሄ የህክምና ሰው ካልሆን ከአንድል ማታረጋቸው ነገሮች አሉ ገባ። አሁን የኦቲስቲክ ከሆነ የአይምሮ ህመም ያለበት ሰው ዲፕሊ እንደዛ አይነት ነገሮች ውስጥ የገቡ ሰዎች ህክምና ነው የሚያስፈልጋቸው ገባ። ስለዚህ አሁን እኔ ሰው ከኤክስፒሪየንስ ውጪ ከኖረበት ነገር ውጪ ካነበበው ውጪ በትምህርት ሊደገፍ ይችላል ወይም ይገባል ብዬ አምናለሁ እንደዚህ አይነት ስራ ለመስራት ገባ። ዳትስ ዋይ ከማጋ ነበር ሳውሬ ነበር ኢንስታግራም ላይ ካንተ ጋር ነበር ሳውሬ ነበር አይደል እና እየነገርኩ ነበር የተማርኳቸው ትምህርቶች ሰርቲፊኬቶች ምናምን ምናምን በጣም ላይክ ቶሎ ቶሎ ነበር ረጅም ጊዜ ሰጥቼ ነበር መማራቸው ማደርጋቸው ነገሮችን ማለት ነው። በጣም ነው የሚጠቅሙኝ በጣም ጠቅመውኛል። ብዙ ነገሮችን አንደርስታንድ እንድታደርግ ይረዳሃል። በዚህ ማማከር ሂደት ውስጥ እንዳልኩ መልስ መስጠቱ አይደለም ከባሩ ነገር፣ መልስ ለመስጠት በራሱ መስማት አለብህ፣ በደንብ መስማት አለብህ፣ በደንብ አንደርስታንድ ማድረግ የሚችል ሰው መሆን አለብህ። እና ብዙ ሰው የሚጠይቀኝ ጥያቄ ከውጭ ሆኖ ያሉ ሰዎች የሚጠይቁኝ ጥያቄ ቁጭ ብለህ ቀኑ ሙሉ ችግር መስማት፣ የባልና የሚስት ጉዳይ መስማት፣ ይሄ በቃ ተስፋ የቆረጡበትን የሆነ ዳርክ የሆነ ሲክሬት ቁጭ ብለህ መስማት በራሱ ሸክም አይደለም ወይ ነው። አሁን ይሄንን ነገር ሰምተ ለሱ በራሱ ፊድባክ መስጠት ትልቅ ነገር ነው። ስለዚህ ዋናው ነገር ምንድነው? መረዳት ነው። ጉዳይን ይዘመተ ስሰማ ስረዳ ያንተ ችግር በስነ ስርዓት ሲገባኝ ላንተ ለመመለስ ቅርብ ሆናለሁ ይዛኔ። ስለዚህ አሁን ዋናው ነገር ምን መሰለ? እኔ ቢሮ ስትመጣ አንተ እኔ የምታማክረኝ ወይም ጥያቄ የምትጠይቀኝ እኔ ደግሞ መመለስልህ ሰው አይደለም። ምን ነው ያንተን ችግር ለሁለት ምን ፈታ ሰዎች ነው ምን ነው I will get like involved ከነሱ ጋር ማለት ነው። ችግርህን ስትነግረኝ እኔ ችግሩ አንዱ አካል ሆናለሁ። በቃ ዛሬ ትመጣለህ እናወራለን፣ ከዛ የሚቀጥለው ቀጠሮ ይኖርሃል፣ ከዛ በኋላ በቃ እስከ መጨረሻው ጉዳዩ እስኪፈታ እኔ ካንተ ጋር ሆናለሁ ማለት ነው። ደውዬ በስልክ አወራቸዋለሁ፣ ቼክ አረጋቸዋለሁ፣ ፕሮግረሱን አያለሁ፣ ጠይቃቸዋለሁ ማለት ነው። ልክ የሆነ አገልግሎት እንደሚያገኝ ሰው መተት ጠይቃለህ፣ ይነገርሃል፣ ከዛ ትሄዳለህ አይነት ነገር አይደለም። ፔኑ እስከሚያልቅ ድረስ አብረ ፋይት ማድረግ አለብህ ለሰዎች ማለት ነው። ቱ ማች የሰዎች ፐርሰናል ላይፍ ላይ ኢንቮልቭ አታረግም፣ ግን ችግራቸውን እስኪፈቱ ድረስ አብራቸው ለመሆን ትሞክራለህ። ሰዎች ግን ላይክ ፍቃደኛ ናቸው ስለ ራሳቸው ፐርሰናል ነገር ያን ያህል ግልጽ ሆኖ ግን ስታስቡ እሱ ቢሮ ድረስ ሄደ ፍቃደኛ ለመሆን አይቀርም ወስነህ። አይ ሆነ አንዳንዴ ሚስጥራዊ ምናምን አይሆኑብህም። ዋናው ነገር ምን መሰለህ እስከ መምጣት ያለው ጉዳይ ነው። ከዛ በኋላ ቢሮ ለመምጣት እስኪወስኑ ድረስ
ያለው ጉዳይ ነው። ቢሮ ከመጡ በኋላ አልቃል። ግን አንዳንድ ምን ይገጥመኛል ባልና ሚስት አብረው ይመጣሉ ወይም ፍቅረኛሞች አብረው ይመጡና ለሁለት ስታወራቸው ማያወሩልህ ነገር አለ። ስለዚህ አንተ ነሱን አንደርስታንድ ብታረጋው ሶ ምን ታረጋለህ? ለብቻ ለብቻ ሴሽን እንዲኖራቸው ታደርጋለህ። እሱ ለብቻው ታገኛለህ ታወራለህ፣ እሷ ለብቻው ታገኛታለህ ታወራታለህ፣ ከዛ በኋላ አንድ ላይ ታገኛቸዋለህ። ምክንያቱም እዛው ጋር ሆነው ተመሳሳይ ነገር ማያወሩልህ የውስጣቸው የሆነ ነገር አለ። ብቻ ለብቻ ሲመጡ በጣም ብዙ ነገር ፍሪ ነው፣ ነፃ ሆኖ ነው የሚነግሩ፣ ነፃ ሆኖ ነው የሚያወሩ። ገባ? እንጂ እዛ ድረስ እስኪመጡ ነው። ከመጡ በኋላ ግዴታ ከመጡ በኋላ በቃ አንዳንዴ ለሁለት መተው አንተን ቁጭ አድርገው የሚጣሉ ሰዎች አሉ። ግን አይከብድም? እንደዚህ the day before yesterday በጣም ያንግ ናቸው ባለትዳር አይደሉ ፍቅረኛሞች ናቸው። እና በጣም ላይክ ፋይት ስልህ በጣም የሚገርም ፋይት ነው። አለመግባባታቸው የቃላት እንትናቸው ማለት ነው። የመጡትም አለመግባባታቸውን ለመፍታት ነው። ተነጋግሮ የማውራት ችግር አለባቸው። የእሷ ፕሮብለም ምንድን ነው? ብዙ የሚያወራ ሰው አለ አይደለ? ብዙ ታወራለች። ስሜቷን መቆጣጠር መደበቅ ምናምን አትችልም። እሱ ደግሞ የሚሰማው መርጦ ነው። ገባ? የሚሰማው ለመረዳት ሳይሆን መልስ ለመስጠት ነው። እና ያ ነው አለመግባባት። ይህንን አምነውበት መጥተው እዛ ጋር የሚያዩት ነገር ራሱ እኔ ነገሩኝ ነገር ነው። ስለዚህ ብቻ ለብቻ ማውራት ነበረብኝ። እነሱን ብቻ ለብቻ አውሮቻቸው፣ ከዛ በኋላ በሌል እነሱ ትላንትና ደግሞ ለሁለት አገኘኋቸው፣ ከዛ አንድ ላይ ደግሞ ነገሮችን ማውራት ጀመርን ማለት ነው። ያንን አንደርስታንድ አንዳንድ ችግሩን አንደርስታንድ ካለማድረግ ሳይሆን አድርገህ ራሱ ለመፍታት ዝግጁ ካለመሆን አትፈተው። እንደዛም አይነት ነገር ግን በእድሜ ካስቀመጥክልን አሁን አንተ ጋር ከሚመጡ ሰዎች ትንሹ እድሜ የመጣው ስንት ዓመት? 16 ዋው ማለት ለሪሌሽንሺፕ አድቫይስ ፈልጉ? አዎ ሪሊ ያ የእውነት ነው። ብዙ ዲኤም ውስጥ ያሉ ልጆች ቲኔጆች ናቸው። ኢንስታግራም ላይ የሚሰሩ ገና እነሱ ከደስ ደስ የሚሉ ጥያቄዎች ብዙ ቢሮ አይመጡም። አሁን እነሱ ስለ ቢሮ አይመጡም፣ እንደዛ ደፍሮ ላይመጡ ይችላል። ኢንቦክስ ያደረጉልሃል። 16 ባይዘው በጣም ትንሽ ሆኖ አይደለም? አይ አይደለም። ትምህርት ቤቶች ላይ ሰርቻለሁ። እንዴት? አስተማሪውኛ ያውቃል። አረ ምንድን ያስተማር? ኮምፒውተር አስተማር ነበር። አስተማሪውኛ ያውቃል። ትምህርት ቤቶች ላይ ሰርቻ ያውቃል እና ብዙም ከቲኔጆች ጋር ምናምን ያለኝ ነገር ሩቅ አይደለም። እነሱን አንደርስታንድ ለማድረግ እና ኢንቦክስ ላይ መተው የሚጠይቁ አይነት ጥያቄ የ25 ዓመት ወጣት የሌለበትን ላይፍ እየኖሩት እንደሆነ ተረዳለሁ። እስኪ ኤግዛምፕል ሰጠን እንችላለን? ለምሳሌ ጠይቁ የቻሉት ጥያቄ ማለት ነው። ለምሳሌ የ15 እና ላይክ የ16 የ17 ዓመት ልጅ ሴክሹዋል ኢሹን ፕሮብለም አድርጎ አንተ ጋር ኢንቦክስ ያደረግል ምን ትላለህ? በሴክስ እየተጣጣምን አይደለም ይላል። ፎሬል ነው ማለት ላይክ የእውነቴን ነው። በጣም ኢምፖርታንት የሆነ ጥያቄ ነው። ትክክለኛ ልበውን ነገር ተነጋገሩ ምናምን ትላቸዋል። እድሜያቸው ነው አደለማ? አሁን በዛ ሰዓት ምንድን ነው የምትመክረው? ፕሮብለሙን ሶልቭ ታደርጋለህ ወይስ በ16ና በ17 ዓመታቸው የሴክሹዋል ላይፍ ህይወት ውስጥ ያሉ ልጆችን ወደ ማምከርና ወደ ማስተካከል ትገባለህ? ወዴት ትሄዳለህ? ያው አሁን እንኳን ያሉት ልጆች ፈጠን ያሉ ስለሆኑ መግባባት አለባችሁ ብዬ ነው የሚመክራቸው። አንተም እንደምትፈልግ ንገራት፣ እሷም እንደምትፈልግ ትንገር። እዛ የምትመክረው እንደ ጓደኛ ስታስብ ነው። እኔ አማካሪ ነኝ። እኔ እንደዚህ ልላችሁ አልችልም። ገባ? ምን አልክ? እሺ ምን አልካቸው? መጀመሪያ ሙሉ ሴናሪዮን መስማት አለብኝ፣ ማወቅ አለብኝ ኬዛቸውን። ገባ? ስለዚህ ብዙ የምትረዳቸው ነገሮች አሉ። አሁን የመጀመሪያቸው ላይሆን ይችላል። ኢቭን በ17 በ18 ዓመት ከአንድና ከሁለት በላይ ሴክሹዋል ፓርትነር ኖሯቸው የሚያውቅ ልጆች ታገኛለህ። ገባ? አብዛኛው ኬዝ ይሄ የፖርን የማስተርቤሽን ምናምን ምናምን ጉዳይ ነው። አብዛኛው የቲኔጆቹ ኬዝ ይሄ በፍቅር የመጎዳት ምናምን አይደለም። ልክ ከዛ ደግሞ አለፍ ስትል ያለው ይሄ ነው፣ ሴክሹዋል ግንኙነት ማለት ነው። ከ18 በታች ከ16 በላይ ብዙ መጀመሪያ ቀድሞ ታርጌት ስላልተደረገ ይመስላል። እንዴት ማለት? ለምሳሌ አሁን ምንድን ነው ሴክስ ኤጁኬሽን የሚባለው አለ አይደል? እሱ እንደ ትምህርት አይሰጥም እዚህ ሀገር፣ ምክንያቱም አስፈላጊ ተብሎ አይታሰብም። ነገር ግን አሁን አንተ ካልከን ነገር ስንረዳ ግን በዛ እድሜ ያሉ ልጆች ሁላ ኩዌስችን የሚያደርጉት ሁላ አንጣጣምም ማድረግ ያለብኝ ምናምን አይነት ጥያቄዎች። መጀመሪያውኑ ግን በትክክል ክላስ ውስጥ ተምሮት ቢሆን ሜቢ ያንን ነገር ወደዛ ድርጊት ሁላ ላይገፋፉ ይችላሉ። ምክንያቱም የሚያገኙበት መረጃ አሁን እንዳልከው አንተ ቅድም እንዳልከው መጀመሪያ ኤክስፖዝ የሚደረጉት በፖርኖግራፊ ሊሆን ይችላል። መጀመሪያ ኤክስፖዝ የሚደረጉት በራሳቸው ኤክስፒንትን እያደረ ትራያል ኤንድ ኤረር እያደረጉ ሊሆን ይችላል። በዛ በጣም ብዙ ሚስቴኮች ይማራሉ፣ ራሳቸውንም ሊጎዱ ይችላሉ። እና ቀድሞ ታርጌት ቢደረግ ምን ይመስላል? እንግዲህ ማስተማር ስላልከው ጉዳይ ሁሌ ሳስብ የሚገርመኝ ነገር አለ። እኔ ካቶሊክ ትምህርት ቤት የተማርኩትና ኤቲክስ ክላስ አለ፣ ግብረ ገብ እንማር ነበር። እና አሁን ያ ነገር ብዙ ትምህርት ቤት ያለ አይመስለኝም። ግብረ ገብ የሚባል ትምህርት አለ፣ ኤቲክስ ትማራለህ፣ ስነ ምግባር ትማራለህ። እና እሱ ሳብጀክት እስከ 12ኛ ክፍል ነው ያለው።
ሙሉ እኔ ጀምሬ እስክጨርስ አንድ ትምህርት ቤት እየተማርኩት እስከ 12ኛ ክፍል ተምሬያለሁ። እሱን ትምህርት ማለት ነው ይቀጥላል። ፓሲንግ ፌል ነው ወይስ ግሬድ አለው? ለትምህርት ቤቱ አረባክ ግሬድ አለው? ግሬድ አለው። አይ ትክክለኛ ያው አቨሬጅ ምናምን አፌክት ማረጋ አረጋ አቨሬጅ ምናምን አፌክት አረጋ። ኤቢ ግን ግብረገብ ሲ ካለ እዛ ትምህርት ቤት አትቀጥልም ነበር። ግብረገብ የለህም ማለት ነው ሲከተል አትቀጥልም እንደዛ ነበር። ያው ብዙ ጊዜ ከዛ በታች ካሉን አታመጣም አታመጣም። ያው ግን ብዙ ነገሮች ትማርበታለህ ይያስባለሁ። አሁን ለብዙ ነገር የተጋለጠ ነው ያሁኑ ትውልድ። እኔ ስንተኛ ክፍል ሆኜ ስልክ ሰጥተውኝ ስንተኛ ክፍል ሆኜ ምን ኢንተርኔት ተጠቀም እንደነበረ አስታውሳለሁ። ያሁን ጊዜ ልጅ ሶስተኛ ክፍል ሆነ አይፎን ትይዛለ ቤት ገብታል ታብሌት ይኖርሃል። አምስተኛ ክፍል ሆነ ማታቀው ነገር የለም። ከፍ ይያልክ ስትሄድ ደግሞ እንደዛው ነገሮቹ እየቀጠሉ ይላሉ ማለት ነው። ስለዚህ ቤተሰብ ምን ያረጋል መሰለ ፋሲሊቲውን ያሟላልሃል ግን ጋይዳንሱ የለም። ኢንተርኔት አለ ዋይፋይ አለ ስልክ አለ ፒሲ አለ አጠቃቀሙ ላይ ነገር የለም ኮንትሮሊንግ የለም። እኔን አጭቅጭቀኝ አትረብሽ አታስቸግር እንጂ ከስልክህና ከኢንተርኔት ጋር ተደበር ነው ምን እንደሚሰሩ። አሁን የብዙ ቲኔጆች ብራውዚንግ ሂስትሪያቸው ቢታይ ሌላ ታሪክ ኢንኮግኒቶ አርገው ነው ፕሮሰስ ያረጋ ተጠቃሚ ሳይሆን ምን መሰለ። ስለዚህ ቤተሰብ ልክ ሁሉን ነገር ካሟላል በኋላ እነዚህ ነገሮች ላይ ጋይዳንሱ ላይ ቤተሰብ ጥሩ ስለማይሆን በብዛት ያሁን ጊዜ ቤተሰብ ቢዚ ነው። በፊት ወንድ በብዛት ይሰራና ሚስቶች ደግሞ ቤት ነው የሚሆኑት ባል ነው የማይኖረው። ስለዚህ ሴቶች ልጆቻቸውን ቴክኬር ማድረግ የመቆጣጠሩ ምናም ጉዳይ ላይ ይበረታሉ ቤት ስለሚውሉ በብዛት። አሁን ያው ሴቱም ይሰራል ወንዱም ይሰራል ፖዚቲቭ ነገር እንዳለው ሁሉ እነሱ ቤት የማይሆኑበት ጊዜ አለ። ከሰራተኛ ጋር ከሳምንት እስከ ሳምንት የሚቆዩ ልጆች አሉ። አባትና እናት ማታ ነው የሚመጡት ጧት ነው የሚወጡት ማታ ነው የሚመጡት ጧት ነው የሚወጡት። ልጆቹ ከሰራተኛ ጋር ብቻ ነው። ልጆቹ ደግሞ ሰራተኛን የምታዘዝና የመስማት እንትናቸው በጣም ዝቅተኛ ነው። ስለዚህ በራሳቸው ነው የሚተዳደሩት ማለት ይችላል ኦልሞስት። እና አንዳንድ ቤተሰብ እኔ ትምህርት ቤት ነበርኩ ባልኩ ጊዜ ጠርተ ስለ ልጁ ስትነግረው ስለማ ልጅ ነው የምታወራው የኔ ልጅማ እንደዚህ ያለ በፍጹም ገባ እሱ አያውቀውማ ገብቷል እንትን የለውም ይሄ አይከታተሏቸውም አያውቋቸውም። ፋሚሊ ቢዝነስ ላይ ነው የሚያተኩረው ሌሎች እና ላይ የሚያተኩረው። ልጅ ትምህርት ቤት ከሄደ ከመጣ ምናምን የራሱ ድራይቨር ይኖረዋል ይሄዳል ይመጣል የራሱ አስጠኛ ያለው እነሱ የቤት ስራ አሰሩትም ምናምን የሆነ ሰዓት አስቸግሮ ትምህርት ቤት ስትጠራው አረ የኔ ልጅ እንዲያደርግም ብሎ ጸብ ነው ከአንተ ጋር ሊገጥም ይችለው ማለት ነው። ስለዚህ ይሄም አንዱ ነገር ነው ከባድ ነው እዛ ሲሆን በተለይ በእንደዚህ አይነት እድሜ እንደዚህ አይነት ኢሹ ኖሮ ኢሹ ከአንተ ራስ ሶልቭ ማድረግ የማችለው ሆኖ ሰው ፍለጋ መሄድ ያ የመጀመሪያው ኦዲየንስ ሲጀመር ላይክ ቤተሰቦች ነበር መሆን የነበረባቸው። ከእንደዚህ አይነት ነገሮች ላይ በግልጽ ማውራት መቻል ነበረብኝ። ያ ዋናውስ ነው ከሌሉ እነሱ ደግሞ ወይ ራስ ፊገር አውት ታደርጓለ ከዛ የሆነ ቦታ ጋር ስትደርስ ጉግል ያደረክ አማካሪ ጋር ቦታ ከዛ ለወጣቶች ምክር ስትሰጥ አንተ ማለት ነው ኑ ትላቸዋለ። አሁን 16 አመቶቹ መጡ አንተ ጋር ቢሮ መጥቷል አይመጡ እንዲመጡ ማፈልግም ወይስ እነሱ አይፈልጉ ያ ይደብራቸዋል ትንሽ ይፈራሉ። አሁን እንደዚህ አይነት ጥያቄ ሲጠይቁ ቴሌግራማችን ላይ ከጻፉለ ወይ ፕሮፋይል የማይኖራቸውም ገባት ትንንሽ ልጆች ስለሆኑ ያው ፍራቻ አንዳንዴ ተገቢ እንዳልሆነ እያወቅ ግን ደግሞ ችግር ውስጥ ሆናለህ ገባ። አሁን ማስተርቤሽን ላይፍ ላይ ያለ ሰው ወይ ሱስ ውስጥ ያለ ሰው ወይ የሆነ ነገር ውስጥ ያለ ሰው ያን ነገር እንድታቅ ማን እንደሆነ እንድታቅ አይፈልግም ግን ኬዙ እንድትፈታለት ይፈልጋል። ስለዚህ ኢንፎርስ አላረጋቸውም። ኢንስታግራም ሊሆን ይችላል ቴሌግራም ሊሆን ይችላል ከኖርማል ስልኬ ከቢሮ ስልክ ውጪ መጠቀማቸው ስልኮች አሉ ሰዎችን ኮንታክት ለማድረግና በስልክ ለማማከር ብቻ ማለት ነው። ስለዚህ በእነዛ ስልኮች ደውልላቸዋለሁ አወራቸዋለሁ በስልክ ማለት ላይመጡ ይችላሉ። ከዛ ግን ሶልቭ አደረጉት እነሱ ብዙ ጊዜ ሶልቭ ይሆናል እምር ይሰሙሃል ይሰሙሃል ባይ ዘ ዌይ ካንተ እድሜ ሚያንስን ሰው ለመምከር እንደዛ ሰው መሆን ነው የሚጠበቅብህ። እኔ በሱ ቦታው ነው አራት ልጅና አምስት ልጅ 20 አመት ዳር ውስጥ የኖሩ ሰዎችን ማማከራለሁ ግን እንደነዛ ሰዎች ሆኛ አይደለም ቲኔጆቹን ላዋራቸው የሚገባው ገባ። ስለዚህ በእነሱ ሌቭል ወርደህ ነው የምታናገራቸው በጣም ተረርታቸው ነው የምታናገራቸው። አንተ ልጅ አይደለህ እንዴ ይያልክ ግንባር ግንባሩን ይያልክ አይደለህ አይሰማህም እንደዛ ከሆነ። ስለዚህ በደንብ አንደርስታንድ አድርገህ እንደነሱ ሆነ ዝቅ ብለህ ጓደኛ ሆነ ነው ነገሮችን መታስረዳቸው መተናገራቸው ካለን ብሏቸው ያወሩልሃል። ከዛ በኋላ የነሱንም አማርኛ መጠቀም ካለብህ ትጠቀማለህ እንድትግባቡ ቀለል ብሏቸው እንዲያወሩ ማለት ነው። አሁን አንስተናል እንደዚህ አነሳነስ ያሉ እድሜ ያላችሁ ሰዎች ከሪሌሽንሺፕ ጋር የተያዘ ምናምን
አሁን በዚህ ደረጃ ከጀመሩ ደግሞ ከፍ ይያሉ ሲሄዱ 20 25 ይሆን ሲመጣ ትዳር ምናምን ይመጣል። እና ትዳር ደግሞ ሲሆን አሁን ገና በዚህ እድሜው እንግዲህ ገና በሴክስ አልተጣጣምንም ምናምን የሚል ልጅ ከፍ ብሎ ደግሞ ኮምፕሮማይዝ ማድረግ ያለብንም ነገሮች አሉ። ከሰው ጋር ሪሌሽንሺፕ ውስጥ ገባ በያምናለሁ እኔ ፐርሰናሊ። ግን አሁን ያለው የኛ እንትን የኛ ኤጅ በእኛ እድሜ ደረጃ ያሉ ሰዎች አብዛኛው ጊዜ ስለ ትዳር ሲነሳ ይፈራሉ እንፈራለን። ቆይ አንድ ጠይቅ ልጠይቅ ብሩክ። እኔ አልፈራም። አንተ ሌላ ሱም አይፈሩ ሰዎች አሉ። እሺ እሺ ምንድን ነበር ሌ የነበረው ስለ አሁን አይጣጣሙም ምናምን ምናምን ስላልከው ፓርት ሴክሹዋል አይጣጣሙም ላልከው ፓርት ከትዳር በፊት ቢደረግ ጥሩ ነው ወይስ አይደለም ብለህ ታስባለህ? ሲጀመር እኮ ሴክስ ቢደረግ ማትጣጣሙ እኮ መታቆ ነገር የሚጠይቀመስከው እኮ አይደለም። ኤግዛክትሊ እና እሱን እኮ ነው ለክ ኤክስፔክቴሽንም ኤክስፔክት ማተር ያደርጋል። ግን ያው ለክ ለምሳሌ ከትዳር በፊት ያ ሴክሹዋል ኢንተርኮርስ ያልፈጸመ ሰው ከሆነ ወደ ትዳሩ ሲገባ አለመጣጣም ምንም አልጣመኝ የሚለው ነገር አይኖርም። ኮምፔር የሚያደርግበት ነገር ይሽ ነው ሊኖር ይችላል ምናልባት ሌላ ኬዝ ሊሆን ይችላል። ግን ሲመስለኝ ከትዳር በፊት ያላደረገ ሰው ወደ ትዳር ከገባ ኮምፔር የሚያደርግበት ነገር ስለሌለ ሜቢ ስለዚህ ዝም ብሎ ይቀጥላል ማለት ነው። የሱ እንትኑ ምንድነው ትልቁ ሳቲስፋክሽን ከሷ ጋር ያለ ከዛ ግን ራሱን ወይ ራሷን የጎዳች አይመስልም አይመስልም እንደዛ ሲሆን ደምኖ መሰለም የተሻለ ነገር መሆን እየቻለ በቃ ይሄ ነው በቃ this is it ብቻ ብሎ ያስባሉ። መጨረሻው ማተር የሚያደርገው ያ ሰውዬ ደስተኛ ነው ወይ ነው እንደዛ ያደረገ። አንተ የምታስበው እሱ ደስተኛ ላይሆን ይችላል ብለ ለምሳሌ አሁን ሸንኮራ በጣም የሚጣፍጥ ነገር ነው ከሱ በላይ የሚጣፍጥ ነገር የለም ተብሎ ሸንኮራ እየበላ ያደገ ልጅ ምንም ደስተኛ የማይሆንበት ነገር ኤቭሪ ታይም ሸንኮራ ሲሰጠው ደስተኛ ግን እሺ ጎምዛዛ ሸንኮራ እየበላ ሂርሚያውት ሊሆን ይችላል ጎምዛዛ ሊሆን ይችላል ግን ለሱ ከዛ በአመት አንድ እየበላ ነው እንበል ጎምዛዛ መስሎት የሸንኮራ ጣም ማለት ነው። ከዛ በኋላ ሚጣፍጥ ሸንኮራ ሲበላ እንዴ እስከዛሬ ተሸውጂ እንዴ ነው ሚጣፍጥ ከዛ በየቀኑ መብላት ጀመረ። ሚጣፍጥ ሸንኮራ ይበላ መች ነው ይበላው እስኪ በላ ድረስ ያ ሶስ ያበላው ድረስ በሰው ኮስተድከው ቺታ አደረገ ማለት ነው። ሌላ ሸንኮራ ሌላ ሸንኮራ ቀመሰ ማለት ነው ገብቷል። ግን ጎምዛዛውን እየበላ ከኖረ ከምንም ጋር ኮምፔር ሊያደርጉ አይችልም ብቻ ይሄን ይስጥ ጥሩ ነው ማለት ነው ጎምዛዛውን ይብላ እኔ እንደዛ ብያስባለሁ። ጥያቄ so what's your point one point አይ ሴክሹዋል አለመጣጣም ጉዳይ ሰው ሳያገባ ሴክስ ለሚጀምር ነው ሲጋባ ማይጣጣሙ እንጂ ካገባ በኋላ ቢጀምር እንደተጣጣመ ይኖራል ነው እንደዛ ብዬ ኮንክሉድ አላደርግም። ግን እሱ እንዳንድ ፋክተር ይሆናል እንዳንድ ፋክተር ይሆናል በሱ ብቻ ኮንክሉድ ማድረግ ሌሎች ኢሹዎችም አሉ። ትዳር ውስጥ ገባ ሴክስ ብቻ አይደለም ለምን እንደዚህ ያለችኝ ብለም ልትፈታት ትችላለህ ገብቷል። እውነቴን እኮ ነው አልጋው ለምን ትራሱ በዚህ በኩል ሆነ ምናም ብለ ኤቭሪ ታይም ሲደጋግም ባይደው ሰበብ ሊሆን ይችላል ለሌላ ዲፐር የሆነ አክሱ ለትዳር መፈታት አይደለም ለ በሴክሹዋል አለመጣጣም ስለሚለው ብቻ ነገር ስናወራ ሰው ከትዳር በፊት ከሌላ ሰው ጋር ግንኙነት ሳይኖረው ልክ ካገባው ሰው ጋር ብቻ ጀምሮ ከሆነ አለመጣጣም የሚለው ነገር ሀፕን አያረግም በሴክስ ዙሪያ በያስባል አያቁትም ነው የሚለው አለ የጣጣም ዋለ መሆኑን አያቁትም አይጣጣም ላይቁት ይችላል ነው ሴክሹዋል ያለመጣጣም ማለት ነው አጋጥሞኝ ስለሚያቀን ያላቀም ሴክስ ቋንቋ ነው somehow መተግባባበት የሆነ ቋንቋ አለ አይደለ ሰዎች ለመጀመሪያ ቀን ሲሳሳሙና ለ10ኛ ቀን ሲሳሳሙ አንድ አይደለ ለክ የመጀመሪያ ቀን ስታወራና በ10ኛው ቀን ስታወራ አንድ እንደማይሆን መግቢያቢያ ነገር አለው ገባ። ስለዚህ ሴክስ በጊዜ ሂደት ሰዎች ያስተካክሉታል በጊዜ ሂደት ያሳምኑታል ይባሉ ለምንድን ነው ኮሙኒኬሽን ስለሆነ ገባ ግንኙነት ስለሆነ ግብብነት ስለሆነ ስለዚህ አለመጣጣም አለመግባባት ነው ማለት ነው ሴክሹዋል ያለመግባባት ነው ማለት ነው። ሴክሹዋል ያለመግባባት ደግሞ በብዙ ነገር ሃፕል ሊያደርግ ይችላል። አሁን አንተ ያልከው ነገር በብዛት ማተር የሚያደርገው ወንድ ከሆንክ በሴክስ ታይም ትሪት የምታደርግበት ወይ የምታደርግበት ወይ ሜቢ ዘ ሳይዝ ማተርስ በጣም ብዙ ነገሮች ታነሳት ይችላል። ትዳሩስ ከገቡ በኋላ ወንድ ማያቁ ሴቶች ትዳሩስ ከገቡ በኋላ ከዛ በፊት ሴት ማያቅ ወንድ ትዳሩስ ጥኖሮ ግን በሴክስ ላይ ጣጣሙ ይችላል ላይጣጣሙ ለምን መሰለ ኔቸር በራሱ የሰጠን ነገር አለ። ሴክስ አርገው ማያቁ ግን ከሚያደርጉ ሰዎች በላይ ስለ ሴክስ የሚያቁ ሰዎች እንዳሉ ታቃላህ አይደል? That's what he was saying expectation. Exactly. በጣም ብዙ የሚያነቡ በጣም ብዙ ነገር የሚያዩ በጣም ብዙ ነገር ስለ ሴክስ የሚያቁ ግን ተሳስመው እንኳን ማያቁ ሰዎች አሉ።
አሁን እሷ በጣም ተጠብቀባለች ካንተ ልክ ተዳሩ ስትገባ ኤክስፔክቴሽን ነው ጭንቅላቷ ውስጥ ያለው ብዙ ነገር አለና ያነበበችው መጻፍ ገብቷል አዎ ሰው ሮ አይደለም የማንንም ሰው ጭንቅላት በሴክሹዋል ጉዳይ ባዶ ይሆን አይደለም ኔቸር በራሱ የሰጠህ ነገር አለ ከምትሰማው ከምታየው ከምታነበው ሁሉ ደግሞ የሚገባብ እውቀት አለ ስለዚህ ልክ ተዳሩ ውስጥ ገብተ ሴክስ ባታደርግ እንኳን ከዛ በፊት እምትጠብቃቸው ኤክስፔክት ምታረጋቸው ነገሮች አሉ ኔቸር ደግሞ በራሱ ሚት ማድረግ ያለበት ነገር አለ አይደል ለምሳሌ ወንድ ልጅ ከሆንክ ሴክስ ስታደርግ ፋይናል ፖይንቱ ምንድነው እትጨርሳለ አይደለም በዚያ ነው ኖ ዘ ፋይናል ፖይንት ያለው ሌላ ኮንቨርሴሽን ሳረጋው እኮ ይያቋል ፋይናል ታርጌቱ ሳይሆን ትጨርሳለ ስለዚህ ሴት ልጅም ጋር ስትሄድ ትጨርሳለች የሚባል ነገር አለ ሶ ዳትስ ዋት ኔቸር ጊቭስ ዩ ካልጨረሰች ዴር ኢዝ አ ፕሮብለም ማለት ነው ሶ ያን አለመጣጣም አትለውም አንተ ትለዋለ እሱን ነው ማለት ስለዚህ አሁን ኮምፒር ማድረግ አይነት ነገር ውስጥ ገባ ከዚህ በፊት እንደዚህ አይነት ሴክስ ላይፍ አለኝ ሶ አይ ኖ ዲስ ሳይዝ አይ ኖ እንደዚህ አይነት ነገር አይ ኖ እንደዚህ አይነት ነገር ትላለ ከዛ ስገባ ግን ከሱ ጋር ዲፈረንስ አለ ሚል ነገር ላይ ተመጣለች ግን ኔቸር በራሱ የሰጠህን ነገር አለማሟላት ራሱ ገብቷል ሴት ሊ ሳቲስፋይድ የምትሆንበት ደረጃ ላይ አለማድረስ በራሱ ፕሮብለም ስለሆነ የብዙ ሰው ችግር አሁን እሱ ነው ሴክሹዋሊ አንጣጣም ሲል ምን ማለት ነው እኔ ሶፋ ላይ ስለ እሱ አልጋ ላይ ይለኛል ነው አይደለም እኮ አይደለም እኮ ሰው እዛ እቺ ፋይናል ፖይንቷ ምንላት ጋር አለመድረስ ነው ገባ ሰው ያ ነገር ደግሞ ከዛ በፊት ኤክስፒሪንስ ቢኖርህም ባይኖርህም ሊደርስ የሚችል በብዛት ደግሞ ኤክስፒሪንስ ማይኖራቸው ሴቶቹ ናቸው ከተዳር በፊት ኤክስፒሪንስ የሚኖራቸው ወንዶቹ ናቸው አሁን ስትጋባ አንተ ድንግልና ምናምን ብላ እንደውም ከሆንክ ብዙ ሊኖር ይገባል ኤክስፒሪንስ ነው በብዛት አሁን አብዛኛው ሰው ያ ገባ ሴት ሆነ ግን ብዙ ድንግል ሆና ልታገባ የምትችለው ሴት ናት ሴት ልጅ ብዙ ወንድ ልጅ ብዙም ሴክስ ላይፍ ሳይኖረው ሳያቅ ምናምን ተዳር ውስጥ የሚገባበት አጋጣሚ ሬር ነው ስለዚህ ኤክስፒሪንስ ይዘመተ እሷ ምንም ሳታቅ ኤክስፔክት የምታደርገው ነገር እያለ ሚት ማድረግ ካልቻልክ ፕሮብለም ይፈጠራል ማለት ነው ገባ አይ እኔ እያልኩ የነበረው ምንድን ነው ዳግም የጠየቀኝ ጥያቄ አሁን ልጆቹ በዚህ እድሜያቸው ከጀመሩ በኋላ ወደ ትዳር ሲገቡ ሴክሹዋል ያለመጣጣም ይመጣልና ትዳሩን ለማፍረስ ይደርሳል ላሎ ፖይንት ምናልባት ቀድሞ ብዙ ነገር ኤክስፒሪንስ አለ ማድረግ ሜቢ ጥሩ ፓርት ጎን ሊኖር ይችላል ምናልባት ብዙ ነገር ከቀመስክ ለአንተ የሚመቸን ነገር ልታቅ ትችላለ ግን ቀድሞ ደግሞ ያንን ሁሉ ደግሞ ማድረግም ምናልባት ፕሮብሌምም ሊሆን ይችላል ኤክስፔክቴሽን እዛ ላይ ተሰቅሎና እንደሱ አይነት ሰው ላታገኝ ትችላለ ለምሳሌ ፖርን ብዙ የምታይ ከሆነ የዛን ሪፕሊኬት ሚስት ማምጣት ከባድ ነው ልታገኝም አትችልም ያንን ሊያደርግልን የሚችል ሰው ፊልም ነው ግን እኮ ፎርን ፊልም ነው ኮሱ ነው መልኩ ብዙ ነገር ኤክስፒሪንስ እያደረክና እያነበብክ እያወቅክ ስትመጣ ኤክስፔክቴሽንም ቀደም እንዳልከው ሃይ ይሆንና ምታገኝ ወይም ብዙ ነገር እያደረክ ስትሄድ አው ምን ኤክስፔክት ማድረግ እንዳለብህ ታውቃለህ ብዙ አይነት ሰዎች እንዳሉ ታውቃለህ አው አንዳንድ ብዙ አይነት ኤክስፒሪንሶች ልታገኝ እንደምትችል ታውቃለህ እንደገናም ደግሞ አንተ ምን እንደምትወድም እያወቅክ ከዛ አንተም ካለ ልምድ ደግሞ እሷ ምን ልትወድ እንደምትችልም ደግሞ ያወቅት ይላል አው ጥሩ ነገር ሊሆን ይችላል በዛ መልኩ ካየው ግን አብዛኛው ሰው ያንን እንትን የሚያቀ አይመስለኝም የሆነ ሁሉ ነገር ኮንሱም ያደርግና ኦኬ በቃ መፈልገው ነው እንደዚህ አይነት ሰው ነው ገብቷል የታልከውን ሰው ነው ማገኘው ያ ያንን ደግሞ አታገኝም ሪል ላይፍ ላይ ወደዛ የሚጠጋውን ሰው ብቻ አይደለም ፖይንት እስከዛ የሚጠጋ ድረስ አንተ ያሰብከውን ነገር አይክ ሚከብ ዳይመስለም አይደለም ነው ያወራን ያለ ነው ኖ ፊዚካሊ ሳይሆን ኤክስፔክቴሽን እና መታገኙን ኢን ሪያሊቲ ላይ መታገኙን ነገር እኮ ማለት በሁሉም እንትኖች ክራይቴሪያዎች ማለት ነው አንተ ለምትስለው ነገር በጣም ይጣጋውን ወደ ማግኔት ትሄዳለህ ማለት አንተ እንደዚህ አይነት ነገር ውስጥ ራስን ኤክስፒሪንስ ለማድረግ ፍቃደኛ ካልሆንክ ሲጀመር ምን እንደምትፈልግ ራስህ ላታክ ትችላለህ ገብቷላ ላይክ ልጅ ሆነ ገና 10 አመት ላይ ሜቢ እንደዚህ አይነት ልጅ ነው ሞዶ ምናም ነገር ልትችላለ ከዛ ሜቢ እንደሱ አይነት ሴት ስታገኝ ደግሞ ኦኬ ነካ እንደዚህ አይነት ኮነች እንደዚህ ነሽ ማለት ነው ስለዚህ ኔክስት ታይም እንደሱ አይነት ሰው እንደማትወድ ታቃላ የሰው ልጅ እንደማይረካ ታቃላ ያው አከራካሪ ነው እሱ እኮ ስለዚህ አሁን ኤቭሪ ታይም እንደዛ ያደረክ የምትሄድ ከሆነ ለእንትን መፈለግ ትጀምራለ የሆነ ያንን ሪሌሽንሺፕ የምታቆምበትን ነገር ሰበብ መፈለግ ትጀምራል በዚህ ምክንያት ወጭ አትመቸኝም ስለዚህ ሌላ ፐርፌክት እየፈለግ ሜቢ ኢቭን ፐርፌክሽንንም እየራኩልት ይችላል ለምሳሌ እሺ ሶሳይቲ የሚስለው አይዲል የምትባል ለወንድ ልጅ ፓርት ሁላችንም ጭንቅላታችን ውስጥ በቃ ልንስላት የምንችል ምንስማማበት አይነት ከዛ አንተ እንደ ወንድነት እንደሱ አይነት ሴቶችን ሞር እያወቅ በሄድክ ቁጥር ከዛ የሆነ ፊዚካል አይዲል ከሚባለው ነገር እየወጣ ኦኬ ለኔ ውስጧ ነው ለኔ አስተሳሰቧ ነው ለኔ ለነገሮች አላት እይታ ነው ምናምን ወደሚሉት ፎከስ ማድረግ ትጀምራለህ ማለት ነው
ገብቷላ? ከዛ ያ ይሄ ላይክ እንደዚህ አይነት ካልሆነች ቁመቷ እንደዚህ ካልሆነ ሆዷ እንደዚህ ካልሆነ ስኪን ቶኗ እንደዚህ ካልሆነ ምናም የሚሉት ነገሮችን አንተ እንደውም ግድ እየሰጠ አይደለም ማለት ነው። ከዛም ኦኬ ከላይ ብቻ አለ ነገር ነው እና እሱ ነገር ሜቢ ከአንድ ወር በኋላ ምናም ነገር ዝም ብሎ አጥንት ብቻ ነው የሚታየኝ ምናም ብለል ታስብ ይችላል። ምክንያቱም ላይክ ዘላቂነቱ የቱ ጋር ነው ያለው? አንተ እንደ ሰውነትህ ላይክ ሶላቹ ሚት ያረጋል ወይ ይግባባል ወይ የሚለው አንተ የምትፈልገው ያስከ አንተ አመለካከት ይስማ አይ እሱ ጋር ከመሄድ በፊት አንተ የምትፈልገው ለማወቅ ብዙ ነገር ኤክስፒሪየንስ ማድረግ አለብህ ማለት ነው። አዎ ላይክ ኢቭን ሴክሹአሊ እኔ ፐርሰናሊ እስከ ጋባ አላረግም እንደዚህ አይነት ነገር፣ ግን ለማንኛውም ሰው እንደዚህ አይነት ነገር የተሻለ ነው ብዬ አስባለሁ። አንተ አንተ ሰዎች ምትመክሮ ምክር ላንተ እንዴት እንዴት አይሰራም እኮ እኔ እኮ የገረመኝ እሱ እኮ ነው። እሺ ገያ ተግባብተናል ብዬ አስባለሁ። ገብቶኛል ገብቶኛል። ኤኒዌይስ አንተ ምን ታስባለህ? አሁን እኔ እያልኩ የነበረው ምንድነው ኦብቪየስሊ ለመፋታት እንትን ይሆናል ብዬ አስባለሁ። ብዙ ነገር ኤክስፔክት የምታደርግ ከሆነና ምድር ላይ ነው የምንኖረው፣ ሁሉም ነገር እኛ እንዳሰብነው አይሆንም። አንዳንድ ኮምፕሮማይዝ ማድረግ ያሉብን ነገሮች አሉ። ትዳር ውስጥም ስገባ ደግሞ ኮምፕሮማይዝ የሆነ አንዱን ለአንዱ ብለመተው መቻቻል ምናምን የሚባል ነገር አለ። እንዴት ነው እንደዚህ አይነት ኤክስፔክቴሽን ይዘህ ከዛ ስገባ ደግሞ ያንን ነገር ሳታገኝ ስትቀር በቃ ለዛ ኤክስፔክቴሽን ብቻ ብለህ ያንን ሪሌሽንሺፕ ማቆም አለብህ? የለብህም። ለምሳሌ ትዳር ውስጥ ዋና የሚባሉ ነገሮች አሉ፣ መሰረታዊ የሚባሉ ነገሮች አሉ። መቻቻል የሚል ቃል አንስተሃልና ትዳር በመቻቻል አይገፋም። ተቻችለህ አትኖርም። እኔ ማልመክረው ነገር ቢኖር መቻቻል ነው። ሰው መግባባት ነው ያለበት። ስችልህ የሆነ ሰዓት ይበቃኛል፣ ቻልኩ ቻልኩ፣ ታገስኩ ታገስኩ፣ ከአቅሜ በላይ ነው እልሃለሁ። ብዙ ሰዎች የትዳር አጋሮቻቸውን ተግባብተው ሳይሆን ችለው ነው የሚኖሩት። ሲመጡ ማለት ነው ችግራቸውን ሰምተህ አትጨርስም። የዛሬ 7-8 ዓመት ኬዝ እያነሱ ይነግረዋል፣ ችዬው ነው ይላሉ። ስለዚህ አሁን ይህንን ነገር ሶልቭ ለማድረግ ስናስብ ሶስት ደረጃዎች ትመጣለህ። መጀመሪያ ምንድን ነው የምታደርገው? ትረዷዋለህ። ገባህ? ተመሳሳይ ነገር ሊኖር አይችልም። እኔ ወንድ ነኝ፣ ሚስቴ ሴት ናት። እኔና እሷ አንድ አይነት ልንሆን አንችልም። እኔና አንተ አንድ አይነት አይደለንም። እኔና እሷ አንድ አይነት አይደለንም። ስለዚህ ምንድን ነው የምናደርገው? ልዩነት ካለ የመጀመሪያ ነገር በልዩነት ውስጥ ምንድን ነው መረዳት ነው። ስለዚህ ልዩነትን ትረዳለህ፣ ባህሪውን ትረዳለህ። አንዳንድ ደስ የማይሉ ነገሮች ሊኖሩ ይችላሉ። ስለዚህ ትረዳለህ ማለት እንዲያስተካክል ገባህ? እድል ተሰጠዋለህ እየተረዳኸው ማለት ነው። ከዛ የሚቀጥለው ነገር ምንድን ነው? ከሆኑ ማስተካከያዎች ጋር ጫን ብለህ እንዲያስተካክል ታግዘዋለህ። ታዘዋለህ አይደለም፣ ታግዘዋለህ። ሶ ለጋራ ነገር ነው የምናስተካክለው። ስለ ታግዛለህ ማለት ነው። ለምሳሌ ሚስት አግብተህ እሷ የጠዋት ሰው አይደለች፣ አንተ ደግሞ በጠዋት ነው የምትነጋው። ስለዚህ ምን ችግር አለ ተነስተ ቁርስ ብትሰራ? የስ ገባህ? እኔ ሁሌ ምስት ድክመቷ ምንድን ነው? እሷ በቃ ጠዋት አይደለም የምትነሳው። ስለዚህ ምን ታደርገዋለህ አንተ? የሆነ ጊዜ ተመሳሳይ ሰዓት መነሳት እስክጀምሩ ድረስ ትረዳለህ፣ ታግዛለህ። መቻቻል ያልኩ ይሄንን ይሄ መቻቻል አይደለም። ምንድን ነው ይሄ? እስከ መቼ ነው ያረፍርሽ የምትነሹ ማለት አይቀርማ። መቻል ከሆነ ችለ መቻል ይውል መቻል መጨረሻ አለው። የተረዳኸኝ? ኦኬ ሜቢ የማይሆን ቃል የተጠቀምኩትሽ። እሺ ይውል መቻል መጨረሻ አለው። ቻልኩኝ ቻልኩኝ ብለህ የሆነ ሰዓት ላይ ስቲል ኤክስፔክት አደርጋለሁ እንድትነሳ ማለት ነው። ግን ያን ነገር ከተረዳሃት በቃ ተረድተሃታል። ፋይናሊ ሰዎች ለማስተካከል ሞክረው ራሱ ማይቀይሩት ባህሪ አላቸው። ሶ የፋይናል ፖይንቱ መቀበል። ስለዚህ ሰውን ከነስህተቱ ከነደካማ ጎኑ ትቀበለዋለህ ማለት የመረዳት የማስተካከል ፋይናል ሌቭሉ ነው፣ መቀበል ይባላል። ስለዚህ የመጨረሻ ፖይንትህ በቃ ትቀበለዋለህ። ለምሳሌ ሲምፕል ባህሪዎች ሊሆኑ ይችላሉ፣ ግን በቃ ሊተው ማይች አንዳንድ ሰውን አኩራፊ ነው። ስለዚህ ያን ነገር ትቀበለዋለህ ማለት እንዳታኮርፍ በጣም ሴንሲቲቭ ሆነ ትጠነቀቅላታለህ ማለት ነው። እሷ ታኮርፋለች እና እኔ እንደዚህ ምናምን አትልም። ስለዚህ የመጨረሻው ፖይንት ጋር ምንደርሰናል፣ ትቀበለዋለህ። ያን ከተቀበልከው ችግሩ እንዳለ እያወቅ አትጨቃጨቅም። ችግሩ እንዳለ እያወቅ ለምን አይስተካከልም ብለህ ፋይት አታረግም። ስለዚህ ትቀበለዋለህ፣ ኖርማል ነው ብለህ ትይዘዋለህ። አሁን ፋይናል ፖይንቱ ምን መሰለህ? ሰዎች እኔ ፍቺ አማራጭ ነው ብዬ አላምንም እና ፍቺን ከማይደግፉ ሰዎች ውስጥ ነኝ። ለመሰለ ለመጋባት ሪዝን ያለው ሰው ለመፋታት ሪዝን ይኖረዋል ብዬ አላስብም። ምክንያቱም ስትጋባ በጣም ቢግ የሆነ ነገር ከሌለ አትጋባም። ስለዚህ ከተጋባ ያንን ለማቆየት የሚያስችል አቅም አለህ ማለት ነው። ያ አቅም አይመናምንም ወይ አትደክምም ወይ ምናምን ልልህ አይደለም፣ ትችላለህ። ግን ፍቺ ውሳኔ ነው እንጂ ምርጫ አይደለም።
ሞከረ ምርጫዎችን ሁሉ ነገሮችን ጨርሰ ፋይናል ደረጃ ስትደርስ የምትወሰነው ውሳኔ ነው እንጂ የምትመርጠው አማራጭ አይደለም። ፍቺ አማራጭ አይደለም። ምክንያቱም ለመሰለ ፍቺን እንደ አማራጭ ማየው ሰዎች አሉ። አይ ቲንክ እርብም ስለሆነ ይመስለኛል። ለመሰለ እንደ ምርጫ ነው ማየው እንደቱን ለመናገር። ለመሰለ ምን ላልሆነ የሆነ ቪዲዮ አስተውል። ብዙ ጊዜ የምሰራቸው ቪዲዮዎች ላይክ እንትን ኦሪጂናልም ስለሆኑ ቁጭ ብዬ ድንገት ማሰባቸውን ነገሮች ነው መጥቼ ቤት ቦጋርጌ ላይቴን የምሰራቸው የቲክቶክ ቪዲዮዎች ነው ማለት። ኦኬ። እና አንዴ በጣም የገረመኝ ነገር መጣልኝ። ሰው የሚፋታው ስለ ፍቺ ያለው አመለካከት ልክ ስላልሆነ ነው። እስኪ ምን ማለት መሰለ? ስለ ፍቺ ያላችሁ አመለካከት አንዳንድ ሰዎች ኖርማል ነው። ስለ ፍቺ ያላችሁ አመለካከት ኖርማል ነው ማለት ለመፋታት ሩብ ጉዳይ ነው ማለት ነው። እንጋባለን ከተስማማን እንቀጥላለን ካልተስማማን እንፋታለን ካልክ እመነኝ ትፋታለህ። አዎ አምስት ጉዳይ ሆነ ሰው ተጎዳል። አምስት ጉዳይ ሆነ ሰው እኔ እንደዛ ነው ማለት። ስማኝ እኔ ስማኝ ተረሰኛ ልክ ስታገባት ገባ በዚህም በመጥፎም በደስታም በጤናም በሁሉ ነገር አብረህ ለመሆን ነው። ችግር ከተፈጠረ ካልተግባባን ካልተስማማን በሰላም መኖር ካልቻልን እንፋታለን ብለህ ከሆነ ምትገባው የሚያፋታህ ነገር ታገኛለህ እመኔ። ኦሬዲ ኤነርጂውን አትራካፋተ ገብታል። ምንድን ነው መሆን ያለበት? እሺ አንተ በመታየው አንግል እንዴት ነው መሆን ያለበት? አዎ እሱ ነው ዋናው ጥያቄ። ስለዚህ ትዳር ውስጥ አሁን ችግር ሲፈጠር ምንድነው የምናስበው? መፍታት ችግር። አዎ እኔ አሁን እጮኝ ምን ላታለሁ መሰለህ? ላትግባባቆት ይችላል ምጣላ አይመስልም አይደል? ላትግባባት ይችላል። ሶ የሆነ ነገር ሀፕን ያደርጋል እና ምለው አንድ ነገር አለ። የትኛውም ችግር ቢፈጠር በየትኛውም ነገር ብንጣላ ችግሩ እኔ ላንቺ አንቺ ለኔ ካለሽ ፍቅር አይበልጥም። እውነት ነው። ዳትስ ኢት። ስለዚህ አሁን ትዳር ውስጥ ስትሆን ምንድን ነው ትዳርህን ከማስቀጠል አብረ ከመቆየት ካለ ፍቅር ጋር የትኛውም ጸብ ሊወዳደር አይገባውም። ስለዚህ በተጣላ ቁጥር ስለመፋታት በተጣላ ቁጥር መለያየት እንችላለን የሚለው ነገር አይምሮህ ላይ ካለ ችግር ሲፈጠር የምታየው አቅጣጫ መውጫው ነው። ከባ ስለዚህ ትዳር ደግሞ እንዴት አይነት ነገር መሰለ አሁን ሪሌሽንሺፕ ትንሽ ቀላል ይላል። ትልቅ በር አለው ስትገባበት ግን ትንሽ እየመስኩታል ቸሰግረን ቢሆን ተወጣለ አይነት ነገር ገባ። ትዳር ልክ ከገባ በኋላ የሚከፈት አይነት በር አይደለም። በሩ ራሱ ግርግዳ ነው የሚሆነው። ስለዚህ ከወጣ ግርግዳ አፍርሰ ነው የምትወጣው። ግርግዳ ያፈረስከው ቤት መለሰ ስትጠግኖ ራሱ ምልክቱ ያስታውቃል። በቃ የሚያስጠላ አይነት ነገር ነው የሚሰጠ ገባ። ሌላ ቀለም ነው ሌላ ስትራክቸር ነው የሚሰጠ። ስለዚህ ትዳሩ ስትገባ ላለመውጣት ነው የምትገባው። ላለመውጣት ትገባለህ ስልህ በጣም ተጨንቀህ ኑር ማለት አይደለም። ግን ይሄ እኮ ማለት ላለመውጣት ነው የምትገባበት ሪሌሽንሺፕ ውስጥ። ግን አንዳንድ ጊዜ ሰው ልጅ በተለያየ አቅጣጫ ያድጋል። የዛሬ 10 ዓመት የምታውቃት ልጅ የወደድክላትን ነገር ሜቢ ራሷ ያንኑ ሰው ልትሆን ትችላለች፣ ወይም ደግሞ በተለየ መልኩ ያንን ሞር አዳብረው ሊሆን ይችላል። አንተ ግን በሌላ መንገድ ነው ያደከው። ገባር አይደለ? እሷ የወደደችም ሰው አይደለህም። በቃ አንተ ተቀይራል። አትጣላሉ፣ ትከባበራላችሁ፣ ግን በቃ አትዋደዱ። ከተጋባችሁ በኋላ አዎ ማለት በቃ የተለያያችሁ ሰዎች ናችሁ፣ በተለያየ መንገድ አደጋችሁ። አዎ አንዴ ደግሞ ቪዲዮ ሰራ ምን አልኩ መሰለ፣ ሰው አይቀየርም አይባልም፣ ሰው ይለወጣል። ሲጀመር ሰው የሚለወጥ አካል ነው፣ ሀውልት አይደለም ያገባኸው። ስለዚህ ሚስቴ እኔን የዛሬ ስንት ጊዜ ስታገኘኝ እና ዛሬ አንድ አይነት ልሆን አልችልም። ሚስቴ ዛሬ እና የዛሬ 10 ዓመት አንድ አይነት ልትሆን አትችልም። ፊዚካሊ ትቀየራለህ፣ በአስተሳሰብ ትቀየራለህ፣ በብዙ ነገር ትቀየራለህ። ስትቀየር ፖዚቲቭሊ ሊሆን ይችላል፣ ደግሞ እድለኛ ካልሆን ኔጌቲቭሊም ሊሆን ይችላል። ስለዚህ ሰው ይቀየራል የሚለውን ነገር አይምሮ ውስጥ ካስገባ ሁልጊዜ ለለውጦቹ መፍትሄ ለማግኘት ነው የምትስተካከለው። ድሮ እንዲት አረጊ ነበር ዛሬ እንዲት አታረጊም፣ ስለዚህ አትወጂኝም ጥፊ ከዚህ አትልም። ገባ? ስለዚህ የመጡ ለውጦችን ሁሉ ከመጥላት ጋር ካለመውደድ ጋር በቃኝ ፍቅራችን አልቋል ከሚል ጋር ከማያያዝ ሰው እንደሚለወጥ ማመን ማወቅ በራሱ ገብቷል። ሳገባት እኮ እንዲህ ነበር ይችላል። አሁን 5 ዓመታችን ነው። ሳገባት እንደዚህ እንደዚህ አይነት ሰው ነበረች። አሁን የብዙ ነገር ውጤት ነን እኛ። ትዳሩ ስትወልጅ አለ፣ ቤተሰብ አለ፣ የስራ ሰዎች አሉ፣ ማህበረሰቡ አለ፣ የብዙ ነገር ውጤት ነን አንተ። ኢንቫይሮንመንቱ በራሱ አፌክት ያደርጋል፣ ኑሮህ በራሱ አፌክት ያደርጋል። በዚህ ሁሉ ውስጥ እያለፈች ያለችውን ሚስት የሆነ ነገሯ ቢቀየር መረዳት ካልቻልክ አትቀጥልም። ሁልጊዜ እንደተጋባንበት ፍቅር፣ ሁልጊዜ እንደተጋባንበት መተሳሰብና እንደተጋባንበት አይነት ሰዎች ሆነን እንቀጥላለን ብለህ ካሰብክ ከሁለት ወር በላይ አትዘልቅም። የምሬንም ነገር ሰዎች ነው ማለት በብዛት የፍቅር ግንኙነት ላይ ከስድስት ወር በፊት አትጣላም። ሚኒመም ሁለት ወር አትጣላም፣ ከዛ ስድስት ወር አትጣላም። ከጮኛዬ ጋር ሆኜ አንድ የጋብቻ እንደዚህ አስተማሪ ሰው አውቃለሁና አብረን እያወራን ምን አለኝ መሰለህ፣
ተጣልታችሁ ታቃላችሁ አለኝ። አሁን ተጣልተን ታቃለን ከዛ ሰው ይቅርታ ተባባላለን ነገሮችን ታስተካክላለ ግን ብዙ አንጣላም አልኩት። በጣም ብዙ የተጣሉ ግን ከዛ በኋላ መቆየት የሚችሉ ሰዎች አንደኛ ናቸው አለኝ። ያ ሰው እኔ ጋር ሲመጣ መጠይቀው ያንን ጥያቄ ነው ተጣልታችሁ ታቃላችሁ አናቀም ካሉ ፌስ የሚያረጉት ብዙ ነገር አላችሁ እነዛ ሰዎች። አንተ በተናደድክበት ሰዓት ከኔ ጋር ሆነ ኮሙኒኬት ማድረግ ከቻልኩኝ ካንተ ጋር እኔ አንተ ጓደኛ መሆን አለብኝ በቃ ገባ። አንድን ሰው ችግር ውስጥ በሆነበት ሰዓት በተናደደበት ሰዓት በተጣላህበት ሰዓት መጥፎ ስሜት እንዲሰማው ባደረክበት ሰዓት ስቲል ካንተ ጋር ካለ በቃ ያ ነው ጉዳዩ። ስለዚህ ሰዎች እየተጣሉ ይከጥላሉ ሳይግባቡ ይከጥላሉ። የማይጣሉ ሰዎች ሳይሆኑ ተጣልተው በይቅርታ የሚኖሩ ሰዎች ናቸው ረጅም ጊዜ የሚቆዩት። በዚህ በጣም ማመን ያስፈልጋል። ስለዚህ ግን ፍቺን ቀደም እንዳልኩ ሰዎች እንደ አማራጭ ካስቀመጡት አሁን ብዙ ሰው የሚፋታው በዛ ምክንያት ነው። ባይዘው ቀደም ሳወራላችኋል ትምህርት እየተሰራ ነበር ብያለሁና አብዛኛው ተማሪ ወይ ሲንግል ማም ነው ወይ ሲንግል ዳድ ነው ያላችሁ እና ብዙዎቹ ነው ማለት እናታችሁ ዚና ያላችሁ ተፋታዋል ሶስት ልጅ አላት ባላችሁ የለም ባላው የለም ባላው ውጪ ነው የሚኖረው እሷ ዚናት ልጆቹ ብቻቸው ናቸው ተፋታው። ብዙ ሰው ይፋታል ለመሰለ አማራጭ ስለሆነ ነው። ድሮ የኛ እናቶችና አባቶች ማይፋቱበት አንደኛው ችግር ውስጥ እንኳን ቢሆኑ ሚስት ቤቱን ጥዬ ልውጣ ብትል ራሷን ማስተዳደር ልጆቿን ማስተዳደር አትችልም። ጥሩ ነው ግን እሱ እንደዛም አይ ጥሩ ለሌላ ይፈልኩት መሰል አንዳንዴ ችግር ውስጥ ስትሆን የማስተካከል መፍትሄ የምትፈልግበትን እድል ታመቻቻለ። ያ ገባ። አሁን ለምሳሌ አቤት ውስጥ ሆኜ ስጣላ ወጥቼ በራሴ መብላት ምችል መከራየት ምችል መኖር ምችል ምናምን አይነት ልጅ ከሆንኩኝ ለት 18 19 አመት የሆነው አባቴ ሲኮሳተር ቀጥብዬ ነው ወጣው ማለት ነው። ገብቷል። ራሴን የማያኖር ነገር አለኝ ተሰደብ ይውሉ ልወጣ ይችላል እንደዚህ አይነት ሜንታሊቲ ካለኝ ማለት ነው። ግን ከቤት ከወጣው ሰርቫይቭ ማድረግ የማልችል ልጅ ከሆንኩ አባቴን ታዘዤ ኖራለሁ ማለት ነው። ሌትሊ ያ ለኔ የሚነግረኝ ነገር የሚናገረኝ ነገር የሚቆጣኝ ነገር ለመልካም እንደሆነ ይገባኝ ይሆናል። ገባ። ስለዚህ አልደነፋም ማለት ነው። አሁን ሰው እየደነፋ ነው የተቸገረ ነው። ገባ። ትዳር ላይ ትመጣለህ ተጋብተሃል የሆነ ፕሮብለም ሲፈጠር አንተም የራስህ ላይፍ ትኖራለህ። በጣም የሚገርመኝን አንድ ነገር ልንገራችሁ። ብዙ ሰዎች በልባቸው ተፋተው በአካል ተጋብተው ይኖራሉ ላሉ ምን ማለት መሰለ ኤግዛክትሊ አው 80 ያልቀደዱ ሰዎች አንድ ጂ ፕላስ 2 ቤት ላይ የራሷ ቤድሩም ያላት እሱም የራሱ ቤድሩም ያለው አይነት ባለ ትዳሮች ብዙ ናቸው። ለልጆቻቸው የሚኖሩ ውጪ እንደፈለገች ማምሸት ትችላለች እሱ ውጪ እንደፈለገ ማምሸት ይችላል። አትናገረው አይናገራትም። የራሱ ቫኬሽን ይኖራል የራሷ ቫኬሽን አላት ና ስቲል ባልና ሚስት ብለው ይጣራሉ ሰርጋ ብሮ ይላል። አዎ ከባ ሰራ ገባ ያወራልህ ነገር አንዳንዴ እንዲ ተለያይተም ሰዓት ነው በልብ ተፋተል ለልጆች ስትል ዝም ብለህ አንድ ቤት ስቴ ምናምን ልታረግ ትችላለህ። ያ እንትን የሚባል አለ አይደል ግን እንደዛ ሲሆንስ ቆይ እሱን ሰፖርት አደርጋለህ? በፍጹም አላደርግም። ኦኬ። ማለት ከልጆቹ አንግል ሲታይ ማለ መግባባት ጋር ሰፖርት ማድረግ ሰው አይደለም ግን ያው ከልጆቹ አንግል ስትመለከተው maybe like ከሁለቱም ከአባትና እናት ጋር ማደጋቸው ጥሩ ነው። by the way አስተውቅም ብለህ ታስባለህ? በጣም ነው ያቃሉ። በጣም ነው የሚያስተውቀው። ሜሪጅ ላይ ሰዎች በጣም መጠንቀቅ ያለባቸው ነገር by the way ከራሳቸው ቀጥሎ ስለ ልጆቻቸው እና ልጆች አያቁም አትልም። ምን አንድ ያገጠመኝ ነገር ልንገራችሁና እንደዚህ ለአንድ አመት ከምናምን አልጋ ለይተው ይኖሩ ነበር እና ባልየው ችግሩ ያለው እሱ ጋር ነው መሰለኝ በተጣሉበት ወቅትና ከዛ በኋላ በቃኝ ቤቱን ጥዬ መሄድ ፈልጋለሁ አለ። እንደዛ ሲናገር ልጆቹ ይሰሙት ነበር ብዙ ነገር ኖቲስ ያረጋሉ አለች። የ9 አመት ልጅ አላቸው ትልቁ የ9 አመት ልጅ ነው። ከሄደ በኋላ ቁጭ አርጌ አባት አልናፈቀም ወይ አልኩት አለች። ያው ቢቀር ሚሰራው ፓንኬክ ነው አለኝ አለች። ከኔ ኢማጂን ላይክ የ9 አመት ልጅ ነው ያለው አስተሳሰብ ላባ የ9 አመት ልጅ ነው እና እንትን ይሰራላችኋል ጧጧት ቁርስ ይሰራላችኋል ከዛ ቼክ ያረጋችሁም ቀኑ ሙሉ ውጪ ነው አምሽቶ ማታ ሲገባ አይውትም ጧት በቃ እነሱን ቴክ ኬር ለማድረግ ቁርስ ይሰራላችኋል እሷ በጧት ነው ስራ ሞጣለች። አድ ያደረገ ያለው ቫልዩ ቢቀር አለ ፓንኬኩ ነው ባጣ ነው ቢቀር ፓንኬኩ ነው 9 አመት ልጅ ነው ገባ ቢቀር ፓንኬኩ ነው እና አልናፈቀኝም ማለት ልጆቹን አስጨንቆ አቅም መጥቷቸው አቅም ጧት እየተነሳ ቁርስ ይሰራላችኋል ግን ከሷ ጋር ሰላም እንዳልሆነ ያቃሉ። በጣም ነው ይገረመኝ። እና ለልጅ ጭንቅላት መጠንቀቅ በራሱ በጣም ትልቅ ነገር ነው። ያ አዎ በጣም ግን ታዲያ ፍቺ ታዲያ የሚያስፈልግበት ሲናሪዎች እነዚህ ከሆኑ የሚያስፈልግበት
ማለት አሁን ያለው ኬዝ አለ ላይክ በልባቸው ተዋደው በጭንቅላታቸው ተጋብት ማን ነው በአካላቸው ተጋብቷል እና ያ ሲናሪዮ የሚፈጠረው እንዴት ነው አይ ሁሉንም ያላቾን ኦፕሽኖች ከጨረሱ በኋላ እንደ አንድ የመጨረሻ ኦፕሽን ስለታየ አይመስልም አይ ወደ ፍቺ ሄዱት ማለት ነው ከተረዳኝ ፍቺ ምን አይደለም በያሉ ቀደም ምርጫ አይደለም እኮ ግን አሁን ምርጫን ስትጨርስ ነው ውሳኔ የምትመጋመት ደርሰው አይደለ አሁን ከፍቅረኛ ካለ ከሷ ጋር ችግሮች ሲፈጠሩ ብዙ ነገሮች ታረጋለ መነጋገርና ማማራጭ ታረጋለ ብዙ ጊዜ አብሮ ማሳለፍና ማማራጭ ታረጋለ ብትገናኙበትን ቦታ ተቀይራለ ወይ መታወሩትን ነገር ተቀይራለ ብዙ ነገር ሞከረ ፋይናሊ ያ ነገር ወርክ አውት እንደማያደርግ ካወቅ ጊዜ መፍጀት ነው ሪሌሽንሺፕ ላይ ከሆነ ትዳር ላይ ከሆነ ግን ትዳርን ስበተበት በተለይ ልጅ ካለ ምን አይነት ነገር ነው ሃፕን የሚያደርገው ነው ባይ ዘ ዌይ ብዙ ትዳሮች ሰዎች የሚያፈርሷቸው ትዳሮች ሪሊ መፍረስ ያለባቸው አይደሉም በመነጋገርና በማውራት በውይይት ሊስተካከሉ የሚችሉ ነገሮች ናቸው ሰዎች በራሳቸው ችግር ትዳራቸው ግን አንድ ነገር እዚህ ጋር ልጠይቅ በማውራትና በመነጋገር ስትል ሁሉም ሰው ያ እንትን አለው ያ ስኪል ያ ብቁ ነው በያላስም ተነጋግሩና አዎ እሱን እኮ ነው ማለት እስኪሉ ስለሌላቸው ነው እንጂ እኔ አሁን ስለ ኬዙ ነው ማውራህ ያለው የብዙ ሰዎች ኬዝ ሪሊ የሚያጣላ የሚያፋታ ኬዝ ሆኖ ሳይሆን ሰዎች ያንን ነገር አንደኛ አቀሙ ላይ ኖራቸው ይችላል የመግባባቱ ችሎታው ላይ ኖራቸው ይችላል ሁለተኛ አለመፈለግም ነው ማውራት አለመፈለግም ነው ወይም ደግሞ ያንን ነገር ሶልቭ ለማድረግ ትክክለኛ ቦታ ላይ አለመሆንም ሊሆን ይችላል ግን ኬዙን ስታስበው በምንድነው የተለያያችሁት በምንድነው የተፋታችሁት ስትል ትገረማለህ ቢሞክሩ ማስተካከል የሚችሉት ነገር ነው አንዳንድ ሰው በራሱ ችግር ተዳሩን ይፈታል ማለት በራሱ ችግር ስልህ ምን አይነት ነገር ሊሆን ይችላል ምሳሌ የፈለገችውን ነገር አቀርብላታል ገንዘብ ሰጣታል ሌት ተቀን ነው መሰራው ይላል ማስቤት አገዛለሁ ግን ከሰባሳ በፊት ቤት ገብቶ አቀን ተከራይ ነው ያስበላል ስለዚህ አሁን ይሄንን ሰውዬ ለልጆቼ ለፋለው እሷ ምንም አትሰራም ገንዘቡ የኔ ነው ሁሉ ነገር ምንም አጉድየባት አላቀም ነው የሚለ አጉድየባት ግን የሚገባው ከ7 በፊት ገብተ 89 አንዳንዴ ውጪ ሊያድር ይችላል ሶ ግን ትቆጣጠረኛለች ይላል ለምን ደማ ትቆጣጠረው 7 እየገባ ኦፍኮርስ ስለዚህ አሁን አንተ በራስህ ችግር አሁን ሚስቴ ትናገረኛለች ብል ለምን ይገርማል እኔ 9 እየገባው ስፈልግ ውጪ እያደርኩኝ እንዴት ትናገረኛለች ብዬ ተዳሩን ከፈታው ችግሩ እኔ ጋር ነው ያለው በጣም አንዳንዴ ሰዎች በራሳቸው ችግር ተዳራቸውን ይፈታሉ ግን ቀጥታ የምትጎዳው መጀመሪያ ያንን ሰው ነው አሁን እነዚህን ሰዎች በኋላ ሊገባ ይችላል እነዚህን ሰዎች ስንመለከታቸው ማለት ነው 8 የገባ ሚስቱም ያው ቤት እየጠበቀችው ነው እሱም ደግሞ 8 ነው የገባው ግን እንደዛ ያደረገበት ምክንያት ሜቢ ላይክ 8 መግባቱን ትቶ 12 ማታ ምናምን ቢገባ ሶልቭ ይደረጋልን እንችላለን ግን ያኛው ችግር በሌላ መልኩ ራሱን ቀይሮ የሚመጣ ይመስላል አይቀ የሶያውን በቤቱ ኑሮ ደስተኛ ቢሆን ኑሮ 8 አምሽቶ አይመጣም ነበር ወይ አንግቶ አይመጣም ነበር ምክንያቱም ቤት ከሚስቱ ጋር መሆን ነው የሚፈልገው ባይ ዘ ዌይ ልክ ነ ያልኩ ለመሰለ ሰው የሚፈልገውና ደስተኛ የሚሆንበት ነገር ቀድም እሱ ሲል ነበር ሰው አንተን አይደለም አይረካም ማለት ምንድነው የሰው ልጅ ፍላጎት አንሊሚትድ ነው የትኛውም ዓለም ላይ ያለን ሪሶርስ ከሊሚትድ ነው የትኛውም እንደጠቀቀ ጊዜ ቢሆን የገንዘብ ቢሆን ምትዝናናበት ነገር ሁሉ ሊሚትድ ነው በቃ ያንተ ፍላጎት ግን የሚቆም ነገር አይደለም ስለዚህ በአንዱ ላይ መጨመር ትፈልጋለህ ነው አሁን አንድ ፖይንት አነሳላለሁ እኔ እዛም ያመሸው ደስታ ፈልጎ ወይ ተጨማሪ ነገር ፈልጎ ይያልከኝ ነው ባለህ ነገር ደስተኛ እንዳልሆንክ ሲሰማህ ነው ውጪ ሌላ ነገር ለማግኘት የምትሄደው ስለዚህ ባለህ ነገር ደስተኛነት ካልተሰማህ ምንድነው ማደርገው ነው አሁን ብዙ ሰዎች ትዳራቸው ላይ ደስተኛ መሆን ሲያቀታቸው የመጀመሪያ ኦፕሽን ምን ያረጋሉ ከትዳራቸው ወጥተው ቺት ማድረግ ገባ ሄደህም ደስተኛ ላትሆን ኮት ይችላል ግን አሁን ለተፈጠረው ፕሮብለም ሶሉሽን ስትፈልግ እንዴት ነው ለምሳሌ ጭቃ ባለበት መንገድ ይሄድክ አይ ይሄ ጭቃ ነው አይመቸኝም ስለዚህ ሌላ መንገድ ልቀይር ብለ በፒስታ ትሄድም ገብቷል ያወራ ያለው ነገር ስለዚህ አሁን አስፋልት ነው ሜዳ አባ አስፋልት ነው ሜዳ ያለበት ጭቃውን አሰርተ አስፋልት አርገነ ሜዳ ያለበት እንጂ በጭቃ ይሄድክ አይ መንገድ ልቀይር ብለ በፒስታ ትሄድ ኦልሞስት ዘ ሴም ነው ስለዚህ ትዳር ውስጥ ሆነ ችግር ሲፈጠር ወተ ቺት ማድረግ ማለት እዛው ነው ከችግሬትም አልወጣህም አልተሻለህም አልዳንከም ለችግርም አው መፍትሄ አልፈለክም ማለት ነው ስለዚህ አሁን ሰዎች ማረግ ያለባቸው ዋንኛው አማራጭ ወይም ተክለኛው መንገድ ምን መሰለ ተዳር ውስጥ ችግር ሲፈጠር ያን ችግር ለመፍታት መሞከር ነው በቃ ደስተኛ አይደለም ቤት ውስጥ ደስተኛ እንዲሆን ማድረግ የሚችልበትን መሞከር ነው
አለበለዚያ ውጪ ሄደ በመታገኘው ደስታ ቤት ያለው ደስታ አታስተካክለው እውነት ነው ይበልጥ ነው መታበላሽው ስለዚህ አሁን አንተ ያልከኝ እሱ ውጪ የሚወጣው ቤት ደስተኛ ካልሆነስ ስለወጣ ደስተኛ ይሆናል ይመስላል አይሆንም ይብሳል ለቤቱ ጉዳይ ይብሳል ሪያይ እንደዛ ያልኩ ለምዶ መሰለም ምናልባት እነዚህ ሰዎች መፋታታቸው ትክክለኛ ነው ቢስራሰብኩ ነው አሁን የሱ ይብፈታት ልክ ነው እሱ ፈታት እሷ ፈታት ብዬ ማሰብ አልፈልግም ፍቺ ከሁለቱም አቅጣጫ የሚመጣበት አጋጣሚ ባይዘው በጣም ትንሽ ነው እሺ እንደዛ ይባላል ሰምቻለሁ ግን እሺ 8 ሰዓት ላይ ምናምን መግባቱን ተወና ከዛ በኋላ በጊዜ መግባት ጀመረ ግን ዝም ብሎ በቃ ስራዬ ስለሆነ ብቻ ነው እንደዚህ የሚገባው ብሎ ቤት ቁጭ ካለ ለመፍታት እየሞከረ ካልሆነ ምንም ለውጥ የለውም መውጣቱ መግባቱ ለውጥ የለውም አሁን አዎ ለካ ኮር ፕሮብለሙን ታርጌት ማድረግ አለባቸው ነው ላይክ አዘ ካፕል ያንን ፕሮብለሙ ግን ምንድነው ላይክ አለ መዋደድ ከሆነ መፋታት እንጃ አንድ አንድ እንትን የሚል ነገር አስተዋወስከኝ አቤት መዋለ የሆነ ነገር እንድትሰራ ካረዳ ለምትታዘሩ አንዳንድ ሰዎች አቤት በመቆየታቸው ኢነርጂ ሴቭ ያደርጉ ይመስላቸዋል አቤት ሆነ ካላነበብክ አቤት ሆነ ኩካላረክ የሆነ ስራ ካልሰራ ካልተጠቀምከበት ጊዜ ውጪ ድንጋይ ላይ ቁጭ ብለ እንደምታሳጣው ጊዜ ነው ማለት ነው ገባ ስለዚህ አሁን እንዴት ነው ነው አሁን የሶዬ ቤት ገብቶ ስቲል በቃ ሳያወራት ስቲል ተኮፍሶ ስቲል ምንም በቃ ቤት መሆን ስላለብኝ ነው መቀመጥ ካለ የፈታው ነገር ይል ልዩነት የለውም ውጪ ቢያመሽ ነው የሚሻለው ገባ ስለዚህ ቤት ከሆነ ያመሽበትን ሰዓት ቤት ከሆነ ለሷ የሚያስፈልግ ጊዜ ነው ለሷ መስጠት ያለበት ጊዜ ነው ማረግ ያለበትን ያረጋል ለልጆቹ መሆን ያለበትን ይሆናል ገባ ጊዜውን በሚፈልግበት መንገድ ስካልተጠቀመው ድረስ እንደዛ ነው ጧት ተነስ በጣም አሪፍ ነገር ነው አይደል ጧት ተነስ ምንም ማሰራኮ ለምን አተኛ ታይተ ስልክ ስክሮል መታረኩን አንተነሳው አንተ ይሻላል እንዶ ወዚ ስልክን ባትሪ ከመጨረስ አንን ሞቲቬሽን ምናምን ሰማ በቃ ላይክ ጧት መነሳት በጣም ይመከራል ጧት ተነስ በቀዝቃዛ ሻወር ውሰድ ምናምን ይባል ጧት ተነስ ተምትሰራው ነገር ከሌለ ታኛ ወንድም እንቅልፍ በጣም የሚጠቅም ነገር ነው በጣም የሚጠቅም ነገር ነው ጧት ተነስተህ የምታደርገው ነገር ከሌለ አላማ ከሌለ ስራ ከሌለ እቅድ ከሌለ በቀዝቃዛ ሻወር ውስጥ ቁጭ ብለ ፊልም ለማየት ከሆነ በተኛ ነው ይሻለ ጌም ለበተኛ ነው ሶሻል ሚዲያ ለመጠቀም ለምን ተነሳለህ ላይም ምንም ላይ ፍተኛ ይሻላል ስለዚህ አሁን ይሄ ሰውዬ አቤት መጥቶ ጊዜውን ባግባቡ ለችግሩ መፍትሄ በሚሆን ነገር ማዋል ካልቻለ ለምን እንደይመጣው እኔ አንድ ጥያቄ ልጠይቃችሁ አሁን ትራዲሽናል ሩል የሚባል አለ ይወንድና ይሴት አይደል ሪሌሽንሺፕ ውስጥም ስገባ ተደርሱትም ስገባ ወጣም ወረደ እነዛ ነገሮች ማድረግ አይቀርም አሁን ያለው ጄኔሬሽን ደግሞ ሞር ኦፍ ፍሉድ እየሆነ ነው እንዴት ነው እነዛ ነገሮች እየተወ ምናምን ነገር ነው ምን አስባለሁ መሰለ ለምሳሌ አሁን ስትጋባ የሆኑ እነዛ ሮሎች ካሉ የምታደርገውን ነገር ታውቃለህ ብዙ ኮሚኒኬት ማድረግም ላይ ተጠብቅብ ይችላል ቀድም ብዙ ሰው ኮሚኒኬሽን እንትን ስኪል የለውም ያልኩ ለዛ ነው አብዛኛው ሰው ያ ስኪል ስለሌለው ነው ብዙ ችግር የሚፈጠረው ፍቺ የሚፈጠረው ምናምን መግባባት ስለማይችሉ የትራዲሽናል ሮሎቹን ጥቅም ያስተዋልኩት ምንድነው ያ እንደ ቴምፕሌት ከተቀመጠ ለምሳሌ ሴት ልጅ ይሄን ታደርጋለች ወንድ ልጅ ይሄን ያደርጋል ተብሎ እንደ ቴምፕሌት እንደ ጋይድ የሚያደርግ ጥሩ ነው አይደለም ትክክል ነው አይደለም አይደለም እሱን ዲቤት ማድረግ እንችላለን በሊት ግን ያ መኖሩ ልክ ወደዛ ወደ ትዳር ስትገባ ኦኬ እኔ ማደርገው እንደዚህ ነው የኔ ሮሎች እንደዚህ ናቸው ፕሪዲፋይን ተደርጎ ከተሰጠ ያን ተከትለ ማድረግ ትችላለ ብዙ በዛ ዙሪያ ኮሚኒኬት ማድረግ ላይ ኖርብ ይችላል አሁን ግን ችግሩ እየተፈጠረ ያለው ስፔሻሊ አሁን ባለው ጄኔሬሽን ያንን ነገር ኮምፕሊትሊ ዲስካርድ ተደርጎ የነበሩት ሮሎች ምናምን ነገር ቀርተው አሁን ወይ የራሳችንን ቢውልድ አላደረግንም ወይ ተነጋግረን መግባባት አልቻልንም እንዴት ነው ፕሮግረስስ የምናደርገው Yeah, like by the way ከሱ ጋር እንደ አያይዤን ተለማትፈልገው like pre-marriage counseling ወይም ከትዳር በፊት ያለ ምክር አገልግሎት መስጠት አለበት ታንትና ያወራ ነበር ወሰን ከብሩክ አንድ ምናቀው ጓደኛችን ከማግባቱ በፊት ለዘጠኝ ወር የሚሆን ያህል ጊዜ በየሳምንቱ ሴሽን አለ እዚህ በእነዛ ሴሽኖች ውስጥ ኮሚኒኬት ምን ማድረግ እንዳለበት በምን በኩል ኳራል ሲያደርጉ እንዴት መፈታት እንዳለበት ምን ላይ ልዩነት እንዳላቸው ሁለቱ አይነት ነገሮችን አንደርስታንድ ታደርጋለህ በዛውም ላይ ተጨማሪ ያን ጀንደር ሮሎች ብለ የገለጻቸዋል አይደል ነዛን ሮሎች ማን ምን ማድረግ አለበት ማን ምን እንደሚያደርገው የሚለውን ነገር እዛው ኮሙኒኬት ያረክስቲድ አንደርስታንድ ብታደርገው ነገር ይመስተጋልና ከሱ ጋር ያያይዘ ከትዳር በፊትም ቢመከሩ የሚለው ከእኔ አንድ ፖይንት ላንሳ መጀመሪያ ይቅርታ ጀንደር ሮልስ የሚባሉት ነገሮች መጀመሪያ ምንድናቸው ወንድ ወንዱ እንደዚህ መሆን አለበት ሴቱ እንደዚህ የሚባሉት ነገሮች አሁን ለምሳሌ ቢሆነ
ኤግዛምፕል ሊስት ለምሳሌ በድሮ ጊዜ ምንድነው ሴት ልጅ ቤት ሆና ልጅ ታሳድጋለች ወንድ ልጅ ፈልጦ ቆርጦ ብር ያመጣል አይደል አዎ መሲስ በዚህ አሁን ይለም ቆይ ለማው ቀደም ስነሳኩ ብያሉ ኤግዛምፕሉ ምንድነው ልክ ወደ ትዳር ሲገባ በዛን ጊዜ የነበሩ ሰዎች ወደ ትዳር ሲገቡ ሴቷ ኤግዛክትሊ ምን መስራት እንዳለባት ታውቃለች ወንዱ ምን መስራት እንዳለበት ያቀፈለ እንደ ሴትነቷ ነው ወይስ እንደ ሷነቷ ነው መስራት እንደ ስራ ፓርት እንደ ስራ እንደ ሴትነቷ ነው እኮ ጀንደር ሮል ስንለው ያው ትክክል አይደለም የሚለውንም እኮ እየነገርኩ ያለሁት ሮሉ ዲፋይን ተደርጎ ተቀምጧል በቃ ብሩክ ትዳር ሲገባ ሄዶ ለልጆቹ ፕሮቫይድ ያደርጋል ፕሮቴክት ያደርጋል ጀንደር ሮል አይደለም ማለት ነው የስራ ዲስክሪፕሽን ነው በቃ ብሩክ ትዳር ውስጥ ያለው ስራ ይሄ ነው ከዛ ሚስት ደግሞ ስራ ድርሻዋ ይሄ ነው ከተባባለ ሁለታችሁ እንትን የምታደርጉበት እንትን ይቀንሳል አይመስል ምን ምናረግበት እማትግባቡበት እንትን ይቀንሳል ምክንያቱም አሁን ብዙ አለመግባባት የሚፈጠረው የሆኑ ነገሮችን የስራ ክፍፍሎችን አለመውሰድ ሊሆን ይችላል ምናምን ነገር እኔ እንጃ እኔ አላቅም ትዳር ውስጥ ገብቼ ስለማራቅ እንደዚህ ቢል ነገር አልችልም እሺ ለምሳሌ ቀላል ምሳሌ ልስጣ እንዴ ቀላል አንተ ለምታወራው ነገር ለምሳሌ ድሮ እኛ ልጅ ይያለን ማዘር የሆነ ስራ ስትሄድ ዊኬንድ ከሆነ ክላስ ካለለም አብነት ይሄን ታረጋለህ ቸርነት ይሄን ታረጋለህ ማን ተብለን ተወጣለች ምንም አንጣለ ጉዳዩ ነገር አልቆ ነው የምትመጣው እሷ ስትሄድ እኔ ካለለው እሱ የኔን ትዛዝ ሰምቶ ሲጠብቀኝ አልተባልኩም ነው ማለት አልሰራም ነው ማለት ገባ አሁን አንተ ይያልክ ያለው ነገር ይሄ ነው ስትገባ ትዳሩስ ሞላ ያጠበቀብ ይችላል ዲስክሪፕሽንን የምታቀው የምትሰራው ሮልን የምታቀው ነገር ከሆነ ፋይት አታረግም ይቀንሳል ነው ሐሳብ እኔ ሪሊት አረጋለሁ በሱ ዙሪያ አሁን ከወንድሜ ጋር ታላቅ ወንድም አለኝና ኦልሞስት በቃ ሁሌ እንደተጣላን እቃ ሳንሰብር ማዘር መታጣቀም እና ምን እንደሚፈጠረው ሳትነግረን ትሄዳለች ይሄን ቤት እንደዚህ አድርጉና ወንደዚህ ሰርታችሁ ጠብቁኝ ብላ ትሄዳለች ከዛ እሱ አይ አልሰራም አንተ ታናሽ ነህ ስራ ምናምን ነገር ከዛ እኔም ደግሞ አይ እኔም አልሰራም ምናምን ነገር ከዛ በዚህ ፋይት ይፈጠራል እሱ አገን ስንሄድ አይ ብሩክ ይሄንን ስራ አንተ ደግሞ ይሄን ነገር ስራ ብላ ብትሄድ እሱ እንዳልከው ብትሄድ ኖሮ ምንጣላበት ከዚህ ቀንሳል ኮምፕሊትሊ ላይጣፋ ይችላል ምንጣላበት እንት ስለዚህ ትዳር ላይ ስትሆን ማን ነው ይሄንን አንተ አርግ ይሄንን አንቺ አይ ያለ ያለው እሱ በፊት ነበር አሁን ግን እሱን ያ ወይ በሪፕሌስ አላደረግ ነው የሚያንን በአዲስ ነገር ዝም ብለን ወይ ደግሞ ተነጋግረንም እየተግባባን አይደል እየተግባባንም አይደለም ያ አይ ሚን ላይክ ስለዚህ ሰው ፑት ዘ ሶሉሽን ነው ሪሌሽንሺፕ ውስጥ ይገባ አው ላይክ እኔ ይሄንን ፓርት መስራው ይሄንን አንቺ ነሽ መስራው እና መባባል አለባችሁ ያስባለሁ አሁን ያለው ሰው ግን ማለት ነው አብዛኛው እሱ ሲነግር ሰምቶ ከሆነ አብዛኛው ሰው ባለ መግባባት መፍታት በምንድነው በመነጋገር መፍታት የሚችለውን ነገር ለፍቺ ኬዝ ያቀርበው ነው ያ ደግሞ የሚፈጠረው ለምንድን ነው ኮሚኒኬት ማድረግ ስለማይችል ወይም ደግሞ ምንም ቴምፕሌት ነገር ስለሌላቸው ለክብያው ቴምፕሌቱን ማን ያመጣው እኮ ጥያቄ እሱ ሌላ ጥያቄ አንድ ላይ ማምጣት ትችላላችሁ ነው አሁን ያልኩት ከትዳር ከመግቡ ልክ አሁን ልክ ስትጣላ ሳይሆን ካውንስለሮች ጋር ሜድ ያለበት ገና ከመጣላ ተበቂ ገና ትዳር ልገባ ስትል ራሱ ሄደ ሜቢ ላይክ እንደዚህ አይነት ነገሮችን ኦሬዲ ታክል ልታረጋቸው ትችላለህ ነው ቀደም አሪፍ ነው በጣም አሁን ቀደም እሱ ሲያነሳ የነበረው ነገር ምን መሰለህ ሰዎች ከትዳር በፊት ነው ስለ ትዳር መማር ያለባቸው ይሄ በጣም ምንም ድርድር ውስጥ የማይገባ ነገር ነውና አንዳንዴ ስለ ትዳር ነው ላይቭ ገብቼ ብዙ ሰው ይኖራልና ጥያቄ መልሳለሁ እንዳልኩ ማታ ማታ እና ብዙ ሰው ስለ ትዳር ይጠይቃልና ያላገቡ ሰዎች ይኖራሉ ላይፍ ላይ በጣም ይሰሙ ኢቨን ሪሌሽንሺፕ ውስጥ አይደሉም አንዳንድ ሰዎች ደግሞ አይ እዚህ ስለ ትዳር ነው የሚወራው ቦታ መስማት የለብኝም ብለው ይወጣሉ እኔ ቢሮ ያላገቡ ሰዎች ፍቅረኛሞች ምናምን ሲመጡ በጣም ነው ደስ የሚለኝ ቀድመ ነው የምታስተጣጥቃቸው ቀድመ ነው እንዲገባቸው የምታረገው ችግሩ ጋር ደርሰ ቦታው ጋር ደርሰ እንዴት ልሻገረው እንዴት ልዝለለው ከባድ ነው ሳትሄር ነው እንዴት መዝለል እንዳለበት ያንን ግርጓድ እንዴት ማለፍ እንዳለበት ማወቅ ያለበት እና ሰው ትዳር ውስጥ ሳይገባ እንደውም ሪሌሽንሺፕ ውስጥ ሳይገባ እኔ ሪሌሽንሺፕ የትዳር ሃፍ ዌይ ነው ብዬ ነው የማምነው ኦልሞስት ትዳር ውስጥ ነው አንዳንድ የፍቅር ግንኙነቶች ከትዳር የበለጠ ጠንካራ ናቸው አንዳንድ ትዳሮች የሪሌሽንሺፕን ያህል እንኳን አይደሉም ገባ ስሜቱም ተግባቦቱም ሁሉ ነገር ማለት ነው አብረ ስለምትኖር አይደለም ትዳር ስለዚህ አንዳንድ ሪሌሽንሺፖች ላይ ያሉ ሰዎች ጠንካራ የሆነ ነገር ላይ ያሉ ሰዎች ቀድሚያ አውቀት ቢኖራቸው ላለው አንዳንድ ብዙ ነገር ቢያቁ ብዙ ነገር አንደርስታንድ ቢያረጉ ስሙዝ የሆነ ሪሌሽንሺፕ ይኖራቸዋል ብዬ አስባለሁ ብዙ ትዳር ከአውቀት ማነስ ይፈርሳል ትዳር በፍቅርና በስሜት አይመራ ዛሬ ያገባህት ሚስት ዛሬ እንደምትፋቀሩት የዛሬ 5 አመት የምትፋቀሩ ከሆነ እየሰከሳችሁ ነው የምሬ ነው ማለት ተጣልተን አናቀም 20 አመት ሙሉ ካሉኝ
ችግር አለ አሁን ተጣሉ ችግር አለ ገባ ስለዚህ ችግሮች እየተፈጠሩ እየተግባባ ያስተካከልክ ያስተካከልክ ነው የምትሄደው ስለዚህ ለነዛ ሁሉ ነገር ግን የምትዘጋጀው መቼ ነው ተዳሩስ ገብተ ነው ይሄድክ ነው የምትዘጋጀው አሁን እንዴት ነው ዋና አትችልም በጀልባ ይሄድክ ነው አሁን ጀልባው ቢገለበጥ እንዴት ነው ሟኝ ቢለው ነገር መታሰበው ይሄድክ አይደል ቀድመ ነው ጉዳይን ጨርሰ መነሳት ያለብህ ገብቷል ስለዚህ ሰዎች ከተዳር በፊት ተዳር በስሜትና በፍቅር ብቻ እንደማይመረ ይሄ በሴክሹዋል መጣጣም ብቻ እንደማይመረ ማወቅ ያስፈልጋል ተዳር በእውቀት ነው የሚመረው ተዳር በውሳኔ ጭምር ነው የሚመረው አንዳንድ ነገሮችን እንዴት አንድል ማድረግ እንዳለብህ እንዴት መውሰን እንዳለብህ ነገሮችን እንዴት መፍታት እንዳለብህ ካላወቅ እየተፋቀርክ ትጣላለህ በጣም እየተፋቀሩ በጣም እየተዋደዱ የሚለያዩ ነፍስ ሰዎች አቃለው ነው ለምንድን ነው የሚለያዩት ስለማይዋደዱ አይደል ስለማይግባቡ አዎ እየወደድኩት ተለየው ትላለች በቃ እሷን እኮ ማጣት አልፈልግም ግን አብረን ደግሞ መሆን አንችልም ይሏል ዋይ በዚህ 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 ሪዝን ይሏል ሪዝኑ ግን መፈታት የማይችል ሆኖ አይደለም ካፓሲቲው የለም እውቀቱ የለም አቅሙ የለም ፍላጎቱ የለም ገባ ሁሉም ሰው ትላንት ቲክቶክ ላይ ፖስት ያደረኩት ቪዲዮ ምን ይላል መሰለ ሲንግል የሆኑ ሰዎች ሪሌሽንሺፕ ውስጥ ለመግባት በጣም ይፈልጋሉ ትመኛለህ ካፕል ስታይ ምናምን ሪሌሽንሺፕ ውስጥ ሆነው ደግሞ ሲንግል መሆናቸውን ሚናፍቁ ሰዎች አሉ ገብቷል ማውራው ነገር ስለዚህ ሪሌሽንሺፕ ውስጥ ስትሆን ተዳሩ ስትሆን ወደ ኋላ ሄደይ ወይኔ ሲንግልነት ላይፌ ምናምን ሳይሆን ያለውበትን ችግር እንዴት ልፍታው ብዙ ሰዎች በማግባታቸው ይጸጸታሉ ብዙ ሰዎች ሪሌሽንሺፕ ውስጥ በመሆናቸው ይጸጸታሉ ገባ የሆነ ሰዓት ላይ እንደውም የተሻለ ኦፕሽን ያለው ሁላ ይመስላል አሁን እኔ ምን ሆኜ ነው ያገባሁት ልትል ትችላለች የተሻለ ማግኘት ይችላል ነበር እንዴ ምክንያቱም እሷ አመዳም ይያለሽ ነው ያገባት ይቅርታ ቃሉን ሰጠቀም ገባ የዛሬ 10 አመት ምናምን ማንንም ቼክ በማያረጋት ሰዓት አግብቷት አሁን ግሎ አርጋ መልከኛ ስትሆን ምን ሆኜ ነው መላጣ ሰው ያገባው ትላለች ገባ ስለዚህ አንዳንድ ሰዎች ስቲል ኮምፒር ማረጉን ላቆሙምና ይሄን ከመማገባማ ሲንግል ሆኜ እንደዛው በቀር ነበር ቢሻለኝ የተሻለ ሰው አገኘ ነበር ይላሉ ስለዚህ ኦሬዲ ከገባህበት አንድ ፖይንት እንድትዝልኝ መፈልገው ሳትፈልግና ሳትወድ አትገባም በቃ የገባህበት ላይ ያለህን ኢነርጂ ለማስቀጠል መሞከር ነው ከገባህበት ችግር ሲፈጠር ለማስተካከል መሞከር ለልክ ለማድረግ መሞከር ነው ስለዚህ አንዳንድ ሰዎች ይፋቀራሉ ትዳር ውስጥ ይገባሉ በፍቅር ብቻ መሄድ ይመስላቸዋል በቃ ሁሌ ሃኒ ያለ ሁሌ እኔ ቆንጆ ያለ ሁሌ በቃ ልክ የሆነ ስሜት አለ አይደል ለዛ ነው ፍቅረኛ ሙዝ ገና ሲጀምሩ ሶሻል ሚዲያ ላይ የሚያስጨንቁ ለዛ ነው አልተጣሉ ከዛስ ሲጣሉ ቴሌግራም ፕሮፋይል ቀይራል እቺ ከዛ የሆነ ትሬንድ ደሞ ታመጣና ዴት ታረጋለ ያው ቲክቶክ ላይ አና ነገሮች ስለዚህ ሰው ስላንተ ምንም ሳቅ ሪሌሽንሺፕ ላይ ደስተኛ እንደሆንክ እንደደበረ ሁሉን ነገር ያቃል ዝም ብለህ ፊዱን ስክሮል ማድረግ ማየት ቻቢ ተጠቅበህ ገባ ስለዚህ ሰዎች ትዳር በፍቅርና በስሜት ብቻ ሳይሆን በእውቀት ሁሉ እንደሚመራ ማወቅ አለባችሁ እኔ ቁጭ ብዬ እንደተማርኩት አቃለህ ስለ ትዳር የጋብቻ ትምህርት ይባላል አሁን እሱ የሚለው አይነት ትምህርት ማለት ነው እና ብቻ ልትማር ትችላለህ ከጮኛ ጋር ልትማር ትችላለህ እኔ ከጮኛዬ ጋር ቁጭ ብዬ ተምሬያለሁ በሰነ ስርዓት ተምሬያለሁ በሰነ ስርዓት ነው ምልህ የት ነው የምትማሩ ሁለቱ አሁን የተለያዩ ቦታዎች አሉ የግል የሚያማክሩ ሰዎች አሉ በእምነት ተቋማት ደረጃ የሚያስተምሩ ሰዎች አሉ የተለመዱ አይ ቲንክ እሱ መሰለኝ በእምነት ተቋማት ደረጃ እና ምን እንደገረመኝ ታውቃለህ እንግዲህ እኔ አንተዋወቀም ነበር ከዛ በፊት ከሚያስተምረኝ ካስተማረን ሰው ጋር ሰውዬ ጋር አልነገርኩትም መሰራበትን ፊልድ አልነገርኩትም ጋብቻ እንደማማከር አልነገርኩትም ነፃ ሆኖ እንዲያስተምረኝ ይፈልኩት ገባ ከዛ ሁለት ወር ቁጭ ብዬ ተመረያለሁ ቢሮ እየሄድኩኝ ከጮኛዬ ጋር ሆኜ ሁለት ወር ተመረያለሁ በጣም ብዙ ነገር ነው የተማርኩበት እና ፋይናሊ ራሴ ነው የጠየኩት ያቀየን መሰለ አሁን እንደዚህ ያስተምሯቸው ነው ሰዎች እንደተጋቡ የሚፋቱት ሊያልኩት ብዙ ስኬዝ ሲነግረኝ ቶሎ የሚፋቱ ችግሩስ የሚገቡ የሆነ የሆነ አይነት ነገሮች የሚሆኑ ሰዎች እንዳሉ ነገረኝ ኢቭን ተመረው ማለት ነው እና ሰው አንዳንዴ የምትማረውን እውቀትህን በራሱ አንደርስታንድ አድርገ ኢምፕሊመንት ማድረግ አቅሙ ከሌለ እውቀት ምንም ነው የገባይ ነገር እሱ ነው ይሄንን ትምህርት ተምረው ይሄንን ሁሉ ነገር ሰምተው ሰው እንዴት ይፋታልን ያልኩት መጨረሻ ላይ ምክንያቱም እኔ በመናምናለው እንዳልኩ በፍቅር ብቻ አይቆምም ትዳርና እውቀት ያስፈልጋል ሰው ማንበብ አይፈልግም ሰው መስማት አይፈልግም ማንበብ አይፈልግም ስትል በቅርብ ጊዜ አሁን ቢሮ ያጋጠመኝ ነገር ምንድነው የሆነ PDF ፋይል ነበርና የቢሮ ግሩፕ አለ ከዛ ዩት ብዬ ቴሌግራም ግሩፕ ላይ ላኩት ከዛ ሁሉ ከፈተውና አይቶ ምንድነው ፋይሉ
እዛ አብረን ተቀምጠን ታዲያ የላኩልህ ለምንድን ነው እንድታነቡ አይደል? አሁን እዚህ ጋር ልወቃቀስ? አይ አይ መንካት ስለፈለኩ ነው፣ ማስተላለፍ ስለፈለኩ ነው። ልክ ነህ። ሰው ሬዲ አይደለም ለመማር፣ ሬዲ አይደለም። እኔ አንዳንድ ሴሚናሮች አዘጋጅ ነበር። አሁን በብዛት ኦፊስ የሚመጡ አሁን በብዛት ምልህ በኦፊስ ስለሚመጡ ዋን ቱ ዋን አገኛቸዋለሁ። እንደዚህ አይነት ነገር በግሩፕ አድርገህ ማስተማር ያን ያህል አልተለመደም። እና አዘጋጅ ነበረ፣ ሴሚናሮች አዘጋጅ ነበር። እና የመጀመሪያ ጊዜ ስጠራ 74 ሰው ነበር የመጣው። ገርሙኝ ነበር። ብዙ ነው ለመጀመሪያ ጊዜ። አዎ የመጀመሪያ ጊዜ ያንን ነገር ሳዘጋጅ ኢቭን ኦፊስ አልነበረኝም። ኦኬ ኦፊስ አልነበረኝም። ሶሻል ሚዲያ ላይ የሚያውቁኝ ሰዎች ናቸው። ገባ? ፐርሰናሊ እንኳን አይተውኝ አያውቁ። አምኖኝ 74 ሰው መጣና በጣም ገረመኝ። ያንን ሴሚናር አካሄድኩኝ። በሌላ ጊዜ በጣም ብዙ ሰው መጣ። ገባ? ሰው የሚፈልግም አይነት አለ። አንድ ላይቭ ላይ ቁጭ ብዬ 100 ምናምን ሰው ያያል። ስጠራ የመጣው ሰው ያን ያህል ነው። ለእኔ ብዙ ነው በሰዓቱ። ኢንቦክስ ላይ የሚያስጨንቀኝን ሰው ቁጥር ብነግርህ በየቀኑ በትንሹ ከ20 በላይ ዲም አገኛለሁ፣ ከ20 በላይ ቴክስት አገኛለሁ። ገባ? ሴንሲቲቭ ኬዝ እየመረጥኩኝ የቻልኩትን ምናምን ለመመለስ ምናምን እሞክራለሁ። ይህንን ሁሉ ሰው በአካል መጥተህ ተማር ብትለው መምጣት አይፈልግም። እሱም መፍታት የሚፈልገው አንዷን ችግር ነው። ስልክ አያነሳልኝም፣ እንደዚህ ይሆናል፣ እንደዚህ ይሆናል፣ እና ይሄን ችግር እንዴት ላስተካክለው ይለዋል። ከመለስክላቸው ቻው፣ ሌላ ነገር መስማት አይፈልጉም። ከዚያ ሌላ ችግር ሲመጣ ደግሞ ይመጣሉ። ገባ? ስለዚህ የሆነ ፓኬጅ ነገር አለው። ሰው ስለ ትዳር በጣም ሰፋ ያለ ነገር አልወለድክም፣ ግን ስትወልድ ምን አይነት ቤተሰብ መሆን እንዳለብህ መማር አለብህ። አሁን ግን አሁን እንደዚህ መማር የሚፈልጉ ሰዎች በዚህ አጋጣሚ የት ሄደው ነው? ማጋ መጥተው ነው? አንተ ጋም ሊሆን ይችላል። እንደዚህ አይነት ትምህርት ሊያገኙበትን የሚችልበት ቦታ ብንጠቁማቸው የተሻለ ነው ብዬ አስባለሁ። አዎ አሁን ምልህ በቢዝነስ ዙሪያም አማክራለሁ ብዬ ያለው ና የቢዝነስም ሊሆን ይችላል። ብዙ ሰዎች አሁን ከተማው ላይ ምናምን ያሉት አንዳንድ ስልጠናዎች ብዙም ፐርሰናሊ ባላምንባቸውም ሳክስ ነው። ከዛሬ ተነስተ ነገ ሀብታም እንዴት እንደምትሆን አስተምርሃለሁ ና ነው። ገባህ? እንደዚህ ስትጠራው በጣም አንድ የገረመኝ ነገር ልንገርህ። እንዲሁ አጋጣሚ እኔ ጋር የመጣ ጉዳይ ነው እና አዲስ ቢዝነስ ሊጀምር ፈልጉ አወራኝ ኢንስታግራም ላይ። ከዛ ቢሮ እንዲመጣ ነገርኩት። ከዛ ማድረግ ያለበትን አሁን እሱ የሚሰራው ስራ ብዙ ስራዎች ባይዘዊ እንትን ቢዝነስ ፕላን ላይፈልጉ ይችላሉ። የግድ ቢዝነስ ፕላን ላያስፈልግ ይችላል። አንዳንዴ ትልቅ ሪሰርች ላያስፈልግ ይችላል። ብዙ ማማከር ላያስፈልግ ይችላል። ውስጥ ያለ ነገር ከሆነ በተለይ እና ሲምፕል ነገሮች ከሆኑ ይህን ስራ ስትሰሩ ቢዝነስ ፕላን አውጥታችሁ ሰው አማክራችሁ ብዙ ቦታ ሄዳችሁ ነው አይደለም? ማለት ገባህ? እንደዚህ ነው። እና ምንድን ነው ያለኝ ቢዝነስ ፕላን እንዴት ላዘጋጅ እና ሀሳቡን ሲነግረኝ ልጁ ራሱ ቢዝነስ ፕላን ነው። በቃ ገባህ? መስራት የፈልገውን ነገር ሲነግረኝ በቃ ጨርሰኸዋል፣ ይህን ሄደ ጻፏል። ምንም ስትራክቸር አያስፈልግም። በቃ ጨርሰኸዋል። አንተ ስራህን ማይንድህ ላይ ነው ያለቀው ወንድሜ። ወጥተህ በቃ እንደዚህ መሬት ላይ ማስቀመጥ ነው የሚጠበቅብህ። ሶ ያንን አይምሮ ውስጥ ያለውን ነገር እንዴት ላውጣው፣ እንዴት ልጠቀሙ የሚለው ነገር ላይ በጣም በደስተኝነት አግዛሃለሁ አልኩት። ግን የሆነ ቦታ ሄጄ አለ ሶሻል ሚዲያ ላይ ነው ያገኘሁት፣ ኮንታክት አረኳቸው። ቢዝነስ ትሬኒንግ ምናምን እንደዚህ ስራ እንዴት እንደሚጀምር ትሬኒንግ ይሰጣል እና ለአራት ሴሽን 5500 ብር ነው የሚከፈለው አለኝ። ከዛ ገባ? አሁን እዛ ጋር ስትሄድ አንዳንድ ነገሮች አሉ። እንዴት መሰለ አሁን ማይንድህ ላይ ያለብህ ችግር ምንም ነገር እንድትቀበል ያደርግሃል። ዛሬ የ4000 ብር የ5000 ብር ደሞዝተኛ የሆንክ ሰውዬ እንዴት ነው የአመት ደሞዝህን በአንድ ወር የምታደርገው ሚል ስልጠና እሰጥሃለሁ ስል እንዴት ነው የማትመጣው? የምትመጣው ግን የአንድ ወር ደሞዝህን ሰጥተህ ነው። ገብተዋል የማወራው ነገር? ሪተርኑን ትጠብቃለህ። አዎ። እንዴት ብለህ ነው አንተ ተቀጣሪ ሆነ ማድረግ አትችልም? አይደለም ማድረግ አትችልም አይደለም። እንዴት ነው አሁን ወደ ቢዝነስ ሀሳብ እየገባን ነው። እንዴት ነው የአንድ ወር ደሞዝህን በአንድ አመት እንድታገኝ አደርጋለሁ እምልህ? ፈርስት ፕሌይስ ስራ መልቀቅ አለብህ። ሲቀጥል ቢዝነስ አይዲያ ያለው ሰው መሆን አለብህ። ሲቀጥል ሌሎች ስራዎች መስራት አለብህ። እነዛ ድሎች ከየት ይመጣሉ? ያ ኢነርጂ አለህ ወይ ምናምን ነው። እስቲል በተቀጣሪነት ማይንድ የአንድ ወር ደሞዝህን ሰጥተህ የአመት ደሞዝህን የአንድ ወር ለማድረግ ትሄዳለህ ስልጠና። ሰው ገባ? ጥማት አለው። ይሄ በቃ ችግርህ ነው። አንዳንድ ነገር ውስጥ እንድትገባ የሚያደርግ ገባ? ጋሽ ታምራት ሰክሰስፉል የሆኑ በዚህ ምክንያት እንደዚህ ኤጁኬሽኖች አንተ ጥቅም ያላቸው አይመስሉም? በጣም ጥቅም አለው። እኔ ልንገርህ
ሁለተኛ ዲግሪን በአካውንቲንግ ኤንድ ፐብሊክ ፋይናንስ ላይ ተማርኩት። ወደ ኮምፒውተር ሳይንስ ሺፍት ከማድረጌ በፊት ኢኮኖሚክስ አንድ 1 ኢየር ኤንድ ሃፍ አጥንቼ ነው ከዛ በኋላ ሺፍት ያደረኩት። እና ከዛ በኋላ ኢንተርፕረነርሺፕ ተምሬያለሁ። ኢፌክቲቭ ኮሙኒኬሽን ኤንድ ሴልስ ቴክኒክ ሰርቲፊኬት አለኝ። ብዙ የተማርኳቸው ያወቀኳቸው ነገሮች አሉ። ግን እንደዚህ አይነት ስልጠናዎችን ለሰው ስትሰጥና እንዲማሩበት ስታደርግ ሜን ፖይንቱ ምንድነው? ታርጌቱ ምንድነው? ምንድነው ታርጌቱ? ምንድነው ሐሳቡ? ሰውን ያመጣ ያሰለጠንክ ገንዘብ መሰብሰብ ነው? ያ ሰው ሰልጥኖ መስራት? እኔ አንድ ነገር ተናግሬ ብዙ ሰው ተቀየመኝ። እና ብዙ ሰው ተሰብስቦ ሐሳብ እየሰጠው ነበር። ባይዘው ሁላችሁ ወይም ሁሉም ሰው የቢዝነስ ሰው ሊሆን አይችልም ማለት ነው። አዎ ዴፊኒትሊ ገብቷል ማለት ነው። ሁሉም ሰው ካለ ኦሬዲ አለጥን መስማት አይፈልግም። አመሰግናለሁ አመሰግናለሁ። የራስህቹን ቢዝነስ መስራት አለባችሁ ብለ 1000 ሰው ጠርተ የራሱን ቢዝነስ ሊሰራ ይችላል ሁሉም ሰው? የትም ዓለም ላይ የትም ሀገር ላይ ሁሉም ሰው ቢዝነስ ኦነር የሆነበት ሀገር የለም፣ የሆነበት ዓለም የለም። እኔ ቢዝነስ ኦነር ነኝ በቃ ልቀጥር ይችላል። እኔ ቢዝነስ ኦነር ከሆንኩኝ እኮ ተቀጣሪ ኖረኛል ወንድሜ። አንተ ቢዝነስ ኦነር ከሆንክ ተቀጣሪ ኖረሃል። ስለዚህ ሰዎች የመቀጠር ማይንድን እንዲተውት፣ የመቀጠር ማይንድ ይሄ ደካማነት እንደሆነ አለመቻል እንደሆነ አው ላይፍ ላይ በጣም የሆነ በቃ ስንክሳር የሆነ ነገር በቃ እየታገልከው ላይፍን ያደከመብ ነገር እንደሆነ ሚሰጡ አንደርስታንድ እንዲደረግ የሚያረጉ ነገሮች አሉ። የራስን ቢዝነስ ካልጀመርክ መቀጠር አቆመ የራስን ቢዝነስ ካልሰራ አያልፈልህም አይነት ሜንታሊቲዎች። ስለዚህ አሁን ሰው ተመርቆ ሲወጣ መቀጠር አይፈልግም። እኔ ተመርቄ በስድስተኛ ቀኔ ነው ስራ ያስኩት ብለስ ምንድን የሰራው በለኝ። ምንድን የሰራው በፍጹም አሁን ስወጣ አስተማሪ ለመሆን አይደለም የወጣሁት። ገባ? ኮምፒውተር ሳይንስ ልክ እንደወጣ አየር መንገድ ነው። ለአየር መንገድ ጸጉሬን ተቆረጥኩ። ገባ? ከዛ ጓደኛዬን አገኘሁት። የዛን ቀን የሆነ ኢንተርናሽናል ስኩል አለ ለምዝም ብላ አፕላይ አታደርግም አለ እና ኦልሞስት ለተወሰነ አንድ ዓመት ሊሞላ ትንሽ ጊዜ ለሚቀረው ያህል ማትስ አስተምር ነበር። አይገርምህ? የግል ትምህርት ቤት ማትስ አስተምር ነበረ። በዛ ሰዓት ፓርታይም አካውንታንት ሆኜ ሰራ ነበር። በዛ ሰዓት ቅዳሜና እሁድ ሌላ ተጨማሪ ሶስተኛ ስራ ሰራ ነበር። የመቀጠር ማይንድ አለህ ማለት ዘላለምን ተቀጥረህ ትኖራለህ ማለት አይደለም። ተቀጥረህ መስራት ካልቻልክ በአለቃና በአንተ መካከል ያለውን ነገር አንደርስታንድ አታረግም ማለት ነገ አለቃ መሆን አትችልም አንተ። እኔ አሁን ከኔ በታች ካሉ ሰዎች ጋር ኮሙኒኬት ሳደርግ አይ ኖው አንተም ከዚህ በፊት ፊልም ታረገው ነገር ስላለ ከዚህ አዎ ተቀጥረህ ስትሰራ ሰው ቀጥረ ማሰራት እንዴት እንዳለበት ታውቃለህ። ከሰው ጋር እንዴት ኮሙኒኬት ማድረግ እንዳለበት ታውቃለህ። ቢዝነሱ በጣም ይገባሃል። እና ሰው አሁን የሚፈልገውን መሰለ ግራጁዌት ያደርጋል ወይ ደግሞ ያደርግም የሆነ ሰዓት ተነስቶ ባለሀብት አትሆንም። ኦቨርናይት የእውነት ነው ብለህ አትሆንም። የሆኑ ሰዎች ግን እናውቃለን፣ እኛም እንደዚህ የሆኑ ሰዎች እናውቃለን። ሌላ ደግሞ የምነግርህ ነገር ሞቲቬሽን ሰምተህ ሀብታም አትሆንም። ሞቲቬሽን ሰምተህ ስኬታም አትሆንም። በደንብ አዳምጠኝ። ሞቲቬሽናል ስፒከር ነህ ወይ ይሉኛል። ሞቲቬሽናል ስፒከር ማዕረግ አይደለም፣ ተምረህ የምታገኘው ነገር አይደለም። ኤቭሪዋን ኢዝ ሞቲቬሽናል ስፒከር ነው። ገባህ? እኔ ሁለተኛ ቲክቶክ አካውንት አለኝ። ሌሚ ፊኒሽ። ሁለተኛ ኖ ዲስ ኢዝ ማይ ፐርሰናል ኦፒኒየን። ሁለተኛ አካውንት አለኝ የቲክቶክ። የመጀመሪያ አሁን እንዳልኩ ከላይ ስትገባ ሪሌሽንሽፕ ኤንድ ማሬጅ ካውንስለር ነው የሚለው ኮንተንት እንዳለ ነው። ሁለተኛው ላይ ስለ ቢዝነስ ኢንተርፕረነርሺፕ ምናምን አስተምርበታለሁ። ሶ አም ፕሮፌሽናሊ ሰርቲፋይድ ላይፍ ኮች። ገባህ? ያንን ልጽፍ ይችላል። ሞቲቬሽናል ስፒከር የሚለውን ግን ማንንም አልሰጠኝም። ስለዚህ አምናት የሞቲቬሽናል ስፒከር ሰው በሞቲቬሽን አይለወጥም። ምልህን አንድ ነገር ስማኝ፣ አንድ ነገር ሞቲቬት ያረጋል ማለት ነው ጂም እሰራለሁና ያነሳሳል ማለት ያነሳሳልና አንዳንዴ የምትሰማው ሙዚቃ ጂም ከመሄድ በፊት የሆነ የጂም ቪዲዮ ምናምን ስታይ የሆነ ቪዲዮዎች ምናምን ስታይ ሞቲቬትድ ትሆናለህ። ስትሰማ ሞቲቬትድ ትሆናለህ ምናምን ሙድ ውስጥ ነው የምትሆነው ማለት ነው። ከዛ ትሰራለህ። ስለዚህ ሞቲቬሽን አንድን ስራ እንድትሰራ ሙድ ውስጥ እንድትሆን ነው የሚያደርገው። ፎር ዘ ታይም ቢንግ የሚሰጠ የሆነ ስሜት ነው። ገባ? አይስቱ በጣም ብዙ ሞቲቬሽናል ስፒች ሰማ ነበረ። አሁን ሰውን ሞቲቬሽን አለ። ከዛ በኋላ በጣም ብዙ ጊዜ መጽሐፍ በማንበብ ነው ማሳልፈው የነበረው። እና ሰው ትምህርት፣ ምክር እና ሞቲቬሽን መለየት አለበት። ስለዚህ ሞቲቬሽን ብቻ እየሰማ ከሆነ አትለወጥም። ለምን እንደማትለወጥ ታውቃለህ? ሞቲቬሽን በራሱ ፕሪንስፕል አይደለም፣ ዲሲፕሊን አይደለም። ሶ ኢፍ ዩ አር ዲሲፕሊንድ ለምትሰራው ስራ አንተ ዘ ቤስት ፐርሰን ነህ። ጠዋት ተነስተህ ወደ ስራ የምትሄደው ሞቲቬትድ ስለሆንክ አይደለም። ዩ ሃቭ ቱ ተነስተህ። ዲሲፕሊን ውስጥ ግን እንዴት ነው የሚመጣው? ዳትስ አ ፕሮሰስ እኮ እሱ ነው። አሁን ዲሲፕሊኑ የሚመጣው ብዙ በማንበብ ሊሆን ይችላል። ብዙ መማርና ሞቲቬሽን መስማት ይለያያል ያልኩ ለዛ ነው። ሞቲቬሽን ብዙ ጊዜ አያስተምርም፣ ያነሳሳል። ትማር ያነሳሳል። ትነሳሳለህ በቃ እኮ ተነሳስተህ አይቆይም።
ያ ነገር እንዲቀጥል ወዲያው አክሽን ውስጥ መግባት አለበት። እኔ ግን ማምነው ደሞ ልንገረ ዲሲፕሊን ያስፈልጋል እና ግን ዲሲፕሊንም ደሞ ሲባል ሰው ታግሎም ያመጣው ነገር ነው የሚያስለው አላ ዛሬ አሁን ጧት 3 ሰዓት ላይ መነሳት የለመደ ሰው ኦኬ ከነገ ጀምሮ 11 ሰዓት ነው መነሳው ማለት እየታገለ የዛሬ ወር በቃ ለምዷለው የዛሬ ወር በቀን 10 ፔጅ ማንበብን ለምዳለው የዛሬ ወር ገቢን ከፍ አረጋለው ምናምን ነገር ግን እኔ ከዛ በፊት የሚመጣ አንድ ስቴፕ አለ ይመስለኛል አንተ መጀመሪያ ለምንድነው እነዛ ነገሮች ይከበዱ አላ ላይክ እንደ ሰውነት ማለት ነው ላንተ የሚጠቅሙ ነገሮች ታቃለህ እና የሚጠቅምህን ነገር ለማድረግ ለምንድነው ላንተ ዲሲፕሊን ሞቲቬሽን የሆነ ሃርድ የሆነ ስትራግል ምናምን ለምን ሆነ ላይክ ምክንያቱም ኤቨንቹሊ ኤንድ ጎሉን ታቋለህ የምትፈልጋቸው ነገሮች ስታረክ የሆነ ሚሳካል ነገር አለ ያንን ደግሞ እንዲሳካል ደግሞ ትፈልጋለህ ለራስህ ጥሩ ነገሮች ስለምትመኝ ማለት ነው ስለዚህ ያን ነገር ለማድረግ የሚያስፈልጉን ነገሮች በቀላሉ ለምዶ ማድረግ ማችለው አሁን አንድ ነገር በዋናነት መውሰድና በትንሹ አድርገ መውሰድ ይለያያል ለምሳሌ ማንቆርቆሪያ ሙሉ ሻይ ለማፍላት ማንቆርቆሪያ ሙሉ ስኳር አትጠቀም ገባ አንድ ማንኪያ ሁለት ማንኪያ አርገ ለተጠቀም ትችላለህ ስለዚህ እኔ ያልኩ ያለሁት ሞቲቬሽን 0% አይደለም 0% ነው ያልኩ አይደለም ግን ብዙ ሰው በሞቲቬሽን ነገሮች ይሄ ወይ በሞቲቬሽናል ስፒቾች ብቻ የሚለወጥ ይመስላል በመስማት ብቻ ህይወቱ ፕሮግረስ እያሳየ ይመስላል ሰው በመጀመሪያ ደረጃ አንተ እንዳልከው ሞቲቬት ስታረገኝ አይደለም በህይወቴ ውስጥ ወሳኝ ነገሮች ይባሉትን መስራትና ማረግ እንዳለብኝ ማቀው ውስጤ ይነግረኛል እኔ ራሴ አቋዋለሁ ግን ሰው አንደኛ የዲሲዥን ሰው መሆን አለበት ሁለተኛ ዲሲፕሊንድ መሆን አለበት ምክንያቱም ውሳኔዎቻችን ተግባራዊ ለመሆን ዲሲፕሊንድ መሆን ስለሚፈልጉ ነው ተቀጥሬ ስሰራ ከአንድ ሰዓት በፊት ከቤት ልወጣ ይችላል ሁለት ሰዓት ስራ መግባት ካለብኝ ሰራለሁ እገባለሁ ለምን ተቀጥሬ ነው አምሳ የራሴ ቢዝነስ ሲሆን 6 ሰዓት መገባ ከሆነ ምን ተቀማለሁ ገባ this is what discipline means ገባ የሰው ስራ ሲሆን ሁለት ሰዓት ገብተህ ምትሰራ ከሆነ ያንተ ኦፊስ ሆኖ አይ ዛሬ አልገባ discipline ብቻ ግን አይደለም ማለት ነው 6 ሰዓት መገባ ስምትል ከሆነ እሱ ነው ማለት አሁን የትኛውም ስራ የትኛውም የስራ ዘርፍ ፍሬሙ ማሰሪያው discipline ነው ብዬ ነው ማምነው ለስራ የwork discipline ነው ማለት ለስራ commitment የሚኖርህ አንተ በስራ ዲሲፕሊን ስትሆን ነው ማድረግ ስትችል ነው እሱ ዲሲፕሊን እንድትሆን ግን ምንድነው የሚያደርገ ማለት ሌላ ሰው ጋር ተቀጥሮ ጧት 2 ሰዓት እየገባ ከሆነ ለራሱ ሲሆን ደግሞ ጭራሽ ጧት 12 ሰዓት ነው መግባት ያለበት አይደለ ግን ለምንድነው ታዲያ 6 ሰዓት የሚገባው ለራሱ ስራ ክብር የለውም ማለት ነው በኮንሲኩዌንስ ስለሌለው ሊሆን ይችላል ኮንሲኩዌንስ ማለው አለው በደንብ ምን ኢሚዲየት የሆነ ኮንሲኩዌንስ አይደለም አይ ኢሚዲየት የሆነ ኮንሲኩዌንስ ለምሳሌ ስራ አርፍ ደብት ገባ ወዲያው ነው ግን ስራ ላይ ደግሞ ብዙ ነገር ሉዝ ያደረክ ነው ማለት ነው 2 ሰዓት መግባት የነበረብህ አንተ 12 ሰዓት ከገባ ግን ስራህን አክብረህ መግባት ማትችል ሰው ከሆንክ ስለይመጣብህ ኮንሲኩዌንስ የምትጨነቅም ሰው አትሁን ስለዚህ አሁን ሞቲቬሽን አስፈልግም በሚል ደረጃ ሳይሆን ግን ዋና ነገር አይደለም ሞቲቬሽን በመስማት ሰው ሀብታም አይሆንም እሱን ነው ማለት ጥሩ ነው መነሳሳት ጥሩ ነው ስሜታዊ ያረጋል አሁን ዝም ብለህ አንድ ልጅ ይያለልኛ ምን አረጋለ መሰለ ፊልም ልክ አይተን ስንወጣ እንደ አክተሩ ነው ምንራመድ ገባ ልክ ይሁን አክሽን ፊልም አይታ አይለቀህም የተወሰነ ደቂቃ በቃ እዛ ውስጥ ሆነ ነው የምታየው ልትሰነዝሩሉት ይችላል አየር ላይ ማለት ነው ገባ እና ሞቲቬሽኑን በሰማ ሰዓት ራስን የሚያነሳሳ ከፍ የሚያደርግ ነገር በሰማ ሰዓት የተወሰነ የሚሰማ ነገር አለ ምናልባት በዛ ሰዓት ማድረግ አልኖሮብ ከቀየርከው ዳትስ ግድ ማታ ሞቲቬሽን ለአራት ሰዓት አትስታይ አድረ ጠዋት እንቅልፍ ነው ኦፍ ኮርስ ሞቲቬሽኑ አነቃህም ግን ዲሲፕሊንድ ለስራ ዲሲፕሊንድ ከሆንክ የፈለገ ነገር አሳልፍ ሙድህም አይሆን እኔ ቀደም ሳወራልህ የነበረው የኤግዛምፕል የጂም ኤግዛምፕል ለምሳሌ በሳምንት 3 ቀን መሄድ ከሆነ ሚስ ላደርገው እንደማይገባኝ አቃለሁ ስለዚህ ጧት ስነሳ ደብሮኛል ኦር ደክሞኛል ኦር የሆነ ነገር በቃ ጥሩ ስሜት ላይ ብቻ አይደለም ብዬ ሳስብ ቀርቻ አላቀ እንዴ ያኔ ነው እንዴ መሄድ ያለበት ማለት ነው ተሰማኝ ስሜት ገባ ስለዚህ አሁን ማድረግ ላለብኝ ነገር ኮሚትድ ነኝ ማለት ነው ስለዚህ ስራ ከሞቲቬትድ ከመሆን ይልቅ ነው ማለት ዲሲፕሊን ይፈልጋል ግን ብሩክ ስለ ዲሲፕሊን ያነሳው እንዴትም ይመጣ ይመስላል ወይም ዲሲፕሊን ያስፈልጋል አያስፈልግም ነው ኦፍ ኮርስ ያስፈልጋል ግን ዲሲፕሊኑ የሆነ ከዛ በፊት ለሚመጣ ነገር ኤንድ ሪዛልት ነው የሚመስለኝ አላ ለምሳሌ ውሳኔ እኮ አንተ አሁን ለምሳሌ ለራስ ሰልፍ ላቭ ካለ ማለት ነው
ላንተ የሚጠቅምህን ነገሮች ነው ለራስህ ማድረግ የምትፈልገው። ኦኬ ስለዚህ አንተ ጧት መነሳቱ፣ አንተ ስፖርት መስራቱ፣ አንተ ጥሩ ገቢ እንዲኖር የምትፈልግ ከሆነ እና አንተ ያኛው እነዛ ነገሮች የሰልፍ ላቭ ማኒፌስቴሽኖች ከሆኑ እነዛ ነገሮች ማድረግ ላንተ ከባድ አይደለም። ገባር አለ ላይክ ማታ ማምሸትን ማታ ፊልም ያየ ማደር ወይ ማታ እየጠጣ ማደር እንደሚቀል ሁሉ ይሄኛው ይቀላ ያይ ከብዳል ጭራሽ። ምክንያቱም ያ ነገር የጎዳ ነው ላይክ ላንተ ለሰልፍ ላቭ ጥሩ አይደለም። ገባር ዲሲፕሊኑም ደግሞ ልክ እንደዛ ነው። ግን አሁን አብዛኛው ሰው ለራሱ የሚፈልገው ነገር ራስን ለምዶ ማትወደው ለመጠየቅ አለብህ ብዬ አስባለሁ። አይ ዳትስ አ ማች ዲፐር ኳስቸን ከምታስበው በላይ በጣም ከባድ ነው። ኮዝ ላይ ሲገባ አይ ቲንክ እንደዛ ነው ይመስለኝ። ኮል ያ አይ ዶንት ቲንክ የሆነ መጽሐፍ ነበር ጆርዳን ፒተርሰን ላይ የሆነ አርቲክል ነበር በጣም ትዝ የሚለኝ ማፕስ ኦፍ ሚኒንግ ላይ 12 rules of life እና አንደኛው ለምሳሌ አሁን አንዳንድ ሰዎች ኪድኒ ትራንስፕላንት እና የሚደረግላችሁ ሰዎች ወደ ማይኩ ይያወራ። እሺ ኪድኒ ትራንስፕላንት እና የሚደረግላችሁ ሰዎች ኦር የተለያየ ትሪትመንት የሚደረግላችሁ ሰዎች የሆነ ሰዓት ላይ they give up ራሳቸውን አይፈልጉ ወይ መድኃኒት ዋጥ ስትባልበት በሰዓቱ አትጥም ኦር ለካ አንድ ብዙ ጊዜ ኬዞች አሉ ከተቀየረልህ በኋላም ሰውነት ላይ ይቀበሉ ይችላል ኮንስታንትሊ መድኃኒት ማውጣ አለብህ አዳፕት ካደረገ ያ እና ያን መድኃኒት ማውጣ ይሰለቻቸዋል ሰዎች ያቆማሉ ነው። ነገር ግን ለምሳሌ ሌላ ሰው እናተን መዳይት ማውጣ አለብህ በየጊዜው 6 ሰዓት ላይ ብትባል you never forget ለራስህ ግን ግን ትተዋለህ። exactly እና it has a deeper meaning like psychologically ሁላችንም ራሳችንን እንደ ጥፋተኛ የምናይ ሰው ብዙ ጊዜ ራሳችንን እንደ ጥፋተኛ እናያለን or deserve አናረገውም ብለን እናስባለን ያን ነገር እና ለዛ ነው discipline የሚያስፈልግ። ያን deserve አላደርግ የሚለውን ነገር ከጭንቅላት እስኪወጣ ድረስ you have to constantly be cultured አሰም የማስገደድ መቻል ዳስ ከባድ የሚሆነው ያ ፓርቲ መስጠኛል ከሁሉም ፓርቲ ዲሲፕሊን ምን ነው ያለን አይደል ራስን ፓተርን ክሬት ማድረግ ማለት ያ ነው። ከዛ በኋላ ያ ነው ግን ዲፎልት የሚሆነው ዲፎልት ይሆናል ኮምፎርታብል ትሆናለህ ለዛኛው በቃ ላይክ አይ ቲንክ ዲስኮምፎርት ላይ ራስን ኮምፎርታብል ማድረግ መቻል አለብን። አላ ለዛው ላይ ሁሌ የሚመችን ነገሮች ብቻ ያረከውና ያደካ አይደለም ማለት ነው። ያደካሉነ ደግሞ ወደ ታች ይሄድክ ነው ማለት ነው። ግን ላይክ ማይ መቹ ሲቹዌሽኖች ራስን እንደዛ እንደዛ አይነት ሲቹዌሽኖች ውስጥ ራስን ስከት የማም የሆነ ያለመድከው አይነት ኤክስፒሪየንሶች ውስጥ ራስን ስትከት ያኔ ዩ ሃቭ ሩም ፎር ግሮዝ። ከያቱም ኮምፎርት ዞን ውጪ ነው ያለው ከዛ በኋላ ኮምፎርት ዞንንም እያሰፋው ስትሄድ ደግሞ በዛም ልክ ደግሞ ያደክም ይችላል ለማለት ነው። ግን አሁን ከዚህ ትንሽ ወደ ቢዝነሱ እየገባንም ስለሆነ ምን አሰብ እዚህ የሚመጣው ሰው ሁሉ የሚጠይቀው ነገር ነው አብዛኛው ሰው አሁን ወጣቱ አሁን አብዛኛው ስራ አጥ ነው ሰው ስራ ማግኘትም ከባድ እየሆነ የመጣበት ያለ ጊዜ ነው ያለው። ብዙ ሪዝን ልናነሳ እንችላለን ኤዱኬሽናል እንትኑን ምንድነው መውቀስ እንችላለን ኦር የሰዎቹንም ኢንዲቪጁዋሊ መውቀስ እንችላለን። ግን አሁን አንድ ሰው ተመርቆ ከወጣ በኋላ ከኮሌጅ እንዴት ነው ፋይናንሻሊ ስቴብል መሆን የሚችለው ወይም ራሱን በገንዘብ መቻል የሚችለው እንዴት ብለህ ታስባለህ አንተ? አሪፍ ሀሳብ ነው አሪፍ ሀሳብ ነው። እንግዲህ አንድ ነገር ማድረግ እንደማውራት ቀላል አይደለም። እና የሆነ ሰሞን ሶሻል ሚዲያ ላይ የምትንቀሳቀሳ እንደ ሐሳብ ነበርች ማንም ሰው ከ18 አመት በላይ የራሱ ገቢ እንደውም ሁለት ገቢ ሊኖር ይገባል አይደል? ኢትዮጵያ ውስጥ ነው? አዎ አይ ከውድ አይ ከውድ ማንዶና እዚህ ሐሳብ ቪዲዮ ሰርች የነበረ ነው እና ለመሰለ አሁን በእኛ ሀገር ኮንቴክስት አንድን ሰው በ18 እና በ20 አመት ገቢ ሊኖር ይገባል ስራ ሊኖር ይገባል ስትለው በ24 አመቱ ከዩኒቨርሲቲ ያልተመረቀ የአምስተኛ አመት ኢንጂነሪንግ ተማሪ ይዛ ነው አልወጣም ገና ወጥቶ ስራ ማግኘት ራሱ እርግጠኛ አይደለም። አንተ በ18 አመቱ ሰው በ20 አመቱ ገንዘብ መስራት አለበት ብለህ ያስተማርክ ሰው በ25 እና በ26 አመቱ ስራ እንደሌለው ትዝ ሲለው ታስጨንቀዋለህ። ገባህ? ታስጨንቀዋለህ። አሁን ብዙ ሰው ስራ ከፈለክ ታገኛለህ ይላል። ዋናው ነገር መፈለግ ነው ኢንተረስት የለም አንተ ያገኘው ስራ መስራት አትፈልግም ይላል። አንዳንዴ ፈልጋ አታገኝ ሁሉም ስራ ደግሞ ላንተ አልተሰጠህ። ገብቷል ማውራ ነገር ሁሉ ስራ ላንተ አልተሰጠህ ማለት እኔ በሰራው ደስተኛ ሆኜ ወይም ሰክሰስፉል ሆኜ የማደርገው ነገር አንተ ላትሰራውላት ይችላል አለ መፈልግ ሳይሆን አትችልው። ስለዚህ ሰው እዛ በተሰጠበት ነገር ላይ ነው አንደኛ ውጤታማ የሚሆነው። ላለው ግን ምን የሚባል ነገር አለ የምትፈልገውን ነገር እስከምታገኝ ድረስ ያገኘውን ነገር ወጥራ ያዘው ነው። ያ ማለት ቀደም የሰጠው ምሳሌ ነው ስመረቅ ለብዙ ነው እንግዲህ ሆነ መተመረቀው እና ከኔባች በጀመሪያ ስራ ያገኘው ተነኝ እንደነገርኳችሁ በስድስተኛ ቀኔ ነው የተቀጠርኩት በ13ኛ ቀኔ ነው ከቤት የወጣሁት ተመርቄ በስድስተኛ ቀኔ የተቀጠርኩኝ በሳምንቱ
ከቤት ወጣው በሳምንት ማለት ደሞዝ የለኝም ገብቷል ከፋዘር ተምሪ አዎ ኦኬ አቤት ውስጥ ሳፈር ውስጥ መቼም ፍሌክስ ነበር እንትና ልጅ እኮ ተመርቆ ወጣው ነው አሁን የምትመርጠው ነገር አሁን አየር መንገድ አፕላይ ሳደረግ የማረግ ተመራቂ ነበርኩ ባይዘብ እና ማስተምረው ግን ኢንተርናሽናል ስኩል ማትስ ነበር ለምን እዛ እንደቆየሁ ኮምፒውተር ሳይንስ መሰለ በኮምፒውተር ሳይንስ አሁን እንደዚህ አሁን እንትን ስኩል ስታስተምር ፕራይቬት ስኩል ስታስተምር አንዳንዴ የሆኑ የሚታዩ ነገሮች አሉ እና እዛ ከገባው በኋላ አንደኛ አፍተር ከስራዬ በኋላ መስራው ስራ ነበርኝ እና 9 ሰዓት ስለመወጣ ተመችቶኛል ኦኬ ሰከንድ ስራ ደርብ ይመስላል ይችላል ቀዳሜና እሁድ ለ3 ሰዓት ያህል ፓርት ታይም መስራው ስራ ነበር ስለዚህ እኔ 3 ስራ ነው መስራው በዛ ሰዓት ያንን ትምህርት ቤት መልቀቅ አልነበረብኝም አንድ አመት ማለት ኦልሞስት ለአንድ አመት ያህል ቆይቻለሁ ኦኬ ስለዚህ አቤት ልክ ሄድኩኝና በቃ አየር መንገዱን በጀመሪያም ፍላጎት ያለበት እና አንዳንዴ እንተነን የሚጠብቀል ፓረንት ሲኖር በጣም አሪፍ ነው ማስተማር በጣም ነው ወደው የመጨረሻ ነው ማለት እና በቃ አንድ አመት አስተምራለሁ ስለዚህ አንድ አመት ስለማስተምር እንዳትናገሩኝ ምድረብ ታስተምረው ማት ከዛ እንደዚህ ሰራለሁ ከዛ እንደዚህ ያረጋለሁ እና ኔክስት ፕላን እንደዚህ ነው ስለዚህ በዚህ ነገር ውስጥ ኢንቮልቭ እንድታረጉ አልፈልግም ፋዘር በጣም አሪፍ ሰው ነው ማለት ታላቁ እንደሚይ ኳስ ነው የሚጫወተው እና ስፖርት ሳይንስ ዲግሪ አለው ኦኬ 10ኛ ክፍል ላይ ላቁም ሲል መማር ነው ያለበት ፋዘር ትምህርት ይወዳል ከዛ መጣለት 10ኛ ክፍል 12ኛ ክፍል በቃ እሺ ልቅርና ኳስ ልጫወት አይ መማር ነው ያለበት ከዛ 12ኛ ክፍል ውጤት አምጥቶ ዩኒቨርሲቲ ገብቶ ስፖርት ሳይንስ ግራጁዌት አድርጎ ኳስ ይጫወታል ታናሹ እንደሚይ ጎበዝ ተማሪ ነበር እና እኔ እንዲማር ፈልጋለሁ ሙዚቀኛ ነው ኪቦርድ ይጫወታልና ኢትዮጵያ ውስጥ ሙዚቀኝነትን እንዲይዘ ምናምን ይለዋል ሰው ያውኛም ይዛ ፓርት ነበር ስለዚህ ጎን ለጎን ልትሰራው ይችላል ስንለው በሱ ጊዜ ያሬድ ስኩል ገብተህ ስትወጣ 5 አመት ነበር 4 አመት ተኩልና 5 አመት እንዴት ነው ሙዚቃ ለመማር 5 አመት የምትፈጀው ገባ ከዛ ወስኛለሁ አለ በቃ ወስኛለሁ ሲል ተነጋገረ ሰው በፈለገው ነገር ቀደም እንዳልኩ በተጠራበት ነገር ላይ ውጤታማ ይሆናል አዎ እሺ አለ አልደረሰው ማድሳ ዩኒቨርሲቲ ሌላ ዩኒቨርሲቲ ነው የሞላው የፈለገበት ነው የደረሰው ቢዝነስ ፊልድ ነበር ሊማር የነበረው መጥቶ ሳይደርሰው ተፈተናለ ተፈተነ ካለፍ ክድል ይሰጣል በሱ ባች ለሶስት ሰው ሜጀር ፒያኖ ተሰጠና እሱ ደረሰው ኦኬ አንድ አመት ተምሮ ለክ ሁለተኛ አመት ሊጨርስ ሲል ወደ ውጭ ላኩት ገባ አሁን እሱ ሌላ ታሪክ ውስጥ ነው ያለው ይሄን ነው ማለት ሰው የሚፈልገው ነገር ምን እንዲያደርግ ድል ከሰጣው በቃ ስለዚህ የዛ ሰዓት ያደረኩት ነገር ምንድነው ጓደኞቼ ደውሉልኝ እንትን ያስገባን ነው እንትን ድርጅት ያስገባን ነው ቴሌም እየሄደ ነው እንትንም እየሄደ ነው ይሉኛል አብረን የተመረቀ ልጅ እና እኔ ግን እዚህ ስራ እየሰራው እና 3 ደሞዝ አለኝ በጣም ፏብዬ ነው የምኖረው ገባ ሌክቸር አይመስልም ግን አሁን ያንተ ኑሮ አሁን በዛ ሰዓት እንደዚህ በዛ ሰዓት ምን አደርግ እንደነበር ብነግርህ ይገርማል እኛ ቤት ምን አይነት ትሬንድ አለ ለምሳሌ እኔ ስማር ወንድሜ ነው ያስተማረኝ ኳስ የሚጫወተው ምልህ እሱ ሲማር ታላቅ እህቴ ነው ያስተማረችው ፋዘር ያስተማረው እህታችንን ብቻ ነው አንተ ደግሞ ታናሽ እኔ ደግሞ አሁን ታናሽ ውጪ አሁን እሱ ውጪ ይሏል ሌላው እንደማለ እሱን እኔ ማስተር ኤቭሪቲንግ ከተመረኩበት ጊዜ ጀምሮ የያንዳንዱን ነገር እኔ ነኝ የምችለው ኔክስት ኢየር ግራጁዌት ያረጋል ገባ ሪስፖንሲብል ነኝ በዛ ሰዓት እኔ ተመርቄ በአንደኛ አመት ስራ ብዙ ነገር ማድረግ ይችል ነበር ግን 3 ስራ ሰራ ነበር ግቢ ውስጥ የተከራየሁበት ግቢ ሰዎች አያቁኝም አከራዮቹ በ15 ቀን ነው ሊያዩኝ የሚችሉት ምክንያቱም ቀዳሜና እሁድ ሰራለሁ እንዳልኩ የተወሰነ ጊዜ ነው ያለኝ ማታ ከስራ ወጥቼ ቤት ስደርስ 2 ሰዓት ተኩል ይሆናል አዎ ገባ 2 ሰዓት ተኩል ይሆናል ወይ 2 ሰዓት ይሆናል ኤቭሪዴይ እንቅስቃሴ እንደዛ ነበር ከዛ በኋላም ያስተካከልኩት ነገር ብዙ የለም ያስተካከልኩት ነገር ስለ በቃ መስራት የለብኝም አንድ ስራ ይበቃኛል ብዬ የተቀመጥኩበት አጋጣሚ የለም ስለዚህ አሁን ሰው ስራ ለመስራት ሲያስብ ምን ያርግ ነው አይደል ገንዘብ እንዴት ይስራ ነው ብዙ ኦፕሽን እንዳለ ማሰብ መጀመሪያ ምንድነው ማድረግ የምችለው ምንድነው መስራት የምችለው ነው እኔ ይሄን ስራ ባልሰራ ብዙ ለሰራ የምችላቸው ስራዎች እንዳሉ በደንብ ነው ማቀው አዎ ኦኬ ያ ምን ማድረግ እንደምችል ምን መስራት እንደምችል አቃለሁ ስለዚህ ከምን ትጀምራለህ ራስህን አንደርስታንድ ማድረግ አቅምህን ማወቅ ከዛሬ 10 አመት በፊት እንደዚህ ተሰብስቦ ፖድካስት ማዘጋጀት ማንንም ሊያስብ አይችልም ነበር ከ15 አመት በፊት ነበር ነበር አሁን እንዴት ነው ሰው ለምንድን ነው ሁሉም አሁን ዩቲዩብ ከፍተ ዩቲዩበር ይሆኑ አዩታ ከዚህ በፊት ምን ያህል ዩቲዩበር ነበር ከዛሬ 5 አመት በፊት ጥቂት በቃ
ገባ ሰው አይኑን የሚከፍትለት ነገር ይፈልጋል አይኑን የሚከፍትልህ ደግሞ ራስህ ውስጥ ያለው ነገር ሲሆን ታሸንፋለህ እኔ የመረረው የምትሰራው ነገር አንተን መምራት ያቆምኩበት ሰዓት ላይ ሄደን የምትጋጨው ስለዚህ ምንድነው የምችለው ምንድነው መስራው የሆነ ስለ አቅሙ ስላለ አይደል ለምንድነው ብዙ ዘፈን የሚያወጣው ማውጣ ስለሚችል ነው ስለሚችል ጎበዝ ሆኖ አይደለም ማውጣት ስለሚችል አባ ገንዘብ ከፍለ አሰረተ አሬንጅመንቱን አሰረተ ማውጣት ስለምትችል ነው ሰከተ ስኬታማ ማተው ነው ማን ወድ ጆሬ ሊደማ ነው ምናምን የሚሰራብ ለምንድነው ስለ አቀሙ ስላለና መስራት ስለቻል ስለሰራ እንጂ አንተ የዛ ስራ ሰው ስላልሆንክ ነው ገብቷል የዛ ስራ ሰው አይደለህማ ስለዚህ የምትወርበትን ነገር የምትሰራውን ነገር አንተ ክሬት ማድረግ አለብህ መፍጠር አለብህ ሰው ከማይንዱ ማውጣት ያለበት ሌላ ነገር ምንድነው ተቀጥሮ መስራት በጣም ኖርማል ነገር ነው በጣም ይሄን ነገር ሰው ሊገባ ይገባል ተቀጥረህ መስራት ኖርማል ነገር ነው ሳትቀጠር ይሄ በዚህ ነገር ሳታልፍ ራስህ የራስን ቢዝነስ ብትጀምር የሚጎልህ ነገር እንዳለ ነግራለሁ ስለዚህ ተቀጥረህ መስራት ዴሞስ ብናምን እንደዚህ ፊልድ ባይሆን ገባ ዲግሪ ይዞ የሚያስተናግድ ልጅ አጋጠመኛል ማለት ዲግሪ አለኛል እና አንተን ይሸጥልሃል ማስክ ወጭ በላይ የተስተናገድክ ምናምን እንደዚህ ማስክ ምናምን ነገር በዛ ያመጣልሃል ከፈለክ ምናምን ብሎ ፓኬት እሽግ ምናምን ማለት አመጣልኝና ታቀብ ይቻላል አልኩት አንተ የምትሰራበት ቦታ ይፈቅደውልህ ነው አልኩት አዎ ሲለኝ በጣም አሪፍ ሰዎች ናቸው በጣም በጣም ከዛ ዲግሪ ያለኝ ኢቭን ተመርያለሁ ተመርቂያለሁ ስራ ግን ላገኛልች አልኩ ማለት ግን on the way he's doing something ገባ ከሚሰራው ስራ ሌላ ደግሞ ሌላ ስራ እየሰራ ነው ሰው ሐሳብ ካለው መፍጠር ከቻለ የትኛውንም ነገር ማድረግ ይችላል ተሰብስበ ደብረዘይት ምናምን ከመጥተ የሆነ ጊዜ ቫኬሽን ብለ ዱባይ ከመጥተ ዱባይ ሲል ለምን ቀይ ዘመታሽጥ ብዙ ሰው ሊዝናና ይሄዳል ገባ ክፍለ ሀገር ማለት ትዝናና ትሄዳለ እዚህ ማታገኛቹ ብዙ ነገሮች ይዛሉ የሆነ የሆነ ነገር ማድረግ ይችላል ሰው ቢዝነስ ውስጥ ለመግባት ስራ ለመስራት የሆነ ነገር ለመሆን የመጀመሪያ ጎበዝ መሆን ያለበት ደግሞ ኮሙኒኬሽን ነው ኮሙኒኬሽን ጥሩ መሆን አለበት አቤት ቁጭ ብለ ጂኒየስ ብትሆን አቤት ቁጭ ብለ የሚገርም አቅም ቢኖርህ ምንም አታመጣም መንቀሳቀስ አለብህ መውጣት አለብህ ሰው ማግኘት አለብህ ኮሙኒኬት ማድረግ አለብህ እድሎችን መፍጠር መቻል አለብህ አቤት የሚመጣ ነገር የለም የተበሰብከው እውቀት ተግባራዊ ላይ ተግባራዊነት ላይ ካልዋለ ይዘው ነው የምትሞተው ምንም ለጥቅም የለውም ገባ ለራስም ማልጠቀም ሰውንም ማልጠቀም እኔ በጣም አምናለሁ ባይዘው ሰው በህይወቱ ማድረግ የለበትም በየማስበው ነገር ሰው ማናቅ ነው አዎ በጣም በሪስፔክት ነው ማናገር ማንንም ልትሆን ትችላለህ ትሩ አይቺ ይላላቅ ይችላል እና አንዳንዴ ወይ ድንገት መኪና ውስጥ ሆነ አንዳንድ ሰዎች ይመጡና የሆነ የቢዝነስ አይዲያ ብለው ያናግሩሃል ወይ የሆነ ነገር ይሉሃል የሆነ ሐሳብ ይሰጣልና በስነ ስርዓት ነው መስማት ያለብህ ላታቃቸው ትችላለህ ሲሊፐር ሊሆን ይችላል ያረጋው የተቀደደ ልብስ ሊሆን ይችላል ያረጋው አሁን ምሳሌ ነው መሰጠ ስለዚህ ዝም ብለህ ስትሰማው አረለም እሱን መጥቀም እሱ አንተን ጠቅሞ ሊሄድ ይችላል እዛ ሳል የሰማሃት ነገር ነው ማለት በጣም በጣም ስለዚህ አሁን ነፃ ለምሳሌ ነፃ የሚባሉ ነገሮች አሉ እኔ አሁን አስባለሁ አንዳንዴ ኦፊስ የሚመጡ ሰዎች በብዛት ቲክቶክ ላይ የሚያቁኝ ሰዎች ናቸውና ቲክቶክ ባይኖርኝስ ይላል ቲክቶክ ለመከፈት ስንት ከፈልኩ ምን ተጠቀምኩኝ ስልኬ ገባ ቲክቶክ ስንት ደቂቃ ይፈጃል እኔ አንዳንድ ሰው ቲክቶክ ለመስራት ከመተሰቃዩ ምናምን ይላል ቲክቶክ አንድ ደቂቃ ነው መስራው አንዳንድ ቪዲዮዎች አንድ ደቂቃ ይሞሉ አዎ ከ24 ሰዓት ውስጥ አንድ ደቂቃ ቪዲዮ በቀን ሰርቼል ፖስት አረጋግላለሁ ያ ግን አንተን ይጥቀማል ያ ግን ለኔ ቢሮ ሰው ያመጣልኛል ያ ሐሳብ ስለዚህ አንዳንድ ነገሮች ትልቅ አቅም እንኳን አይጠይቁ ስልክህን አንስተህ የትኛውንም ሶሻል ሚዲያ መቀላቀል ትችላለህ እሱን እኮ ነው ማለት አቅም ነው ይችላል እድሎችን መፍጠር ካልቻልክ ማንንም መጥቶ ያንተ ነገር ኤክስፕሎይት አያደርግም። ሚገርም ደግሞ ላይክ አሁን ስለ ሶሻል ሚዲያ ስታነሳ እኔ ለረጅም ጊዜ የሶሻል ሚዲያ ተጠቃሚ አልነበርኩ። ያው ድሮ ነበር አሁን ነው ያጠውት። ለምን ኖር ነው ያለኝ? አሁን ሶስት ሆኗል። እና ዛሬ ገባ አራት ነው ማለት ነው። እና ከሃይስኩል ላይ ተጠቀም ነበር። ከዛ በኋላ ተውኩስ ለረጅም ጊዜ እና አሁን በቅርብ እንደገና ወጣው። ግን እንደዛ እንዳደርግ የወሰነ ምንድነው እንዳደርግ የገፋፋኝ ምክንያት ምንድነው በፊት ያው ሶሻል ሚዲያ ሳስበው ከብዙ ሰዎች ጋር ኢንተራክት አደርግበታለሁ እናም ብዙ ሰዎችን አቀበታለሁ ከዛ በኋላ ግን ኔጌቲቭ ሳይዱንም አይጀመርኩ ማለትም ኮምፓሪዝን መፍጠር የሌላውን ሰው ህይወት የሴሌብሪቲዎችን ህይወት ሊሆን ይችላል ላይክ ዝም ብለን የነሱን ላይፍ ዝም ብለን ማየት ምናምን ነገር አላ
ከዛ አቆምኩኝ ለረጅም ጊዜ እና ከራሴ ጋር ለረጅም ሰዓት ይሁን ረጅም ሰዓት ስለ አመታት ማለት ነው ከራሴ ጋር ሆንኩኝና እንዳሁን ዳዲስ ግን ስከፍት እኔ አሁን ላይክ ፖድኛ እዚህ ጋር ያለነው ፖድካስት አለን እና more or less like public figureዎች ይሆነ ነው እና ያንን embrace አድርገ ነው ያንን ነገር ለራሴ መጠቀም ይችላልው እንደገና ደግሞ ለሌላውም ሰው ደግሞ መጠቀም ይችላልው you know what I mean ስለዚህ ሶሻል ሚዲያ ላይ ስትሆን ክሪኤተር መሆን ይችላል ወይም ኮንሱመር መሆን ይችላል ማለት ነው ተመሳሳይ ፖስት ማድረገው ነገር ለምሳሌ አሁን አጫጭር ነገሮች እንደዚህ አይነት ኦዲየንስ ሲሆን እንደዚህ አይነት ፕላትፎርም ሲሆን ማለት ላይክ በደንብ ሐሳብህን ለረጅም ደቂቃ ታብራራለህ ምናምን ምናምን እና እኔ ብዙ ጊዜ ማስባቸው ነገሮች ደግሞ ለዘም ያሉ እንትኖች ኮንተንቶች ናቸውና ሚቀርቡበት አቀራረባቸው የሚመቸኝ በዚህ መልኩ ስለሆነ አለኝ እኮ ሶሻል ሚዲያ ግን አይ ጀስት ዶንት ምንም የለውም ያ ኢትስ ኤምቲ ፎቶም የለውም ኮንሱመር በኮንሱመሩ ሳይድ ነው ያለሁት ኦኬ ዲጂታል ኤጁን በቃ አድቫንቴጅ መውሰድ አለበት አንተ ዛሬ ራስን ስታስቀምጥ ልክ መታወቂያ እንዳወጣ ነገር አርጋ ለምን ብለ ሌላ ማብራሪያ ልጀምር ነው ማለት ነው ላይክ ኢቭን የራስን ይዘን ቢኖር ወጥተን ጣላም ግን ያ ነገር ቢኖር ላንተ ኦፖርቹኒቲ ያመጣል እንዴት እንደምትቀበል የራስን ፍላጎት ያ ግን ዛሬ ፕሬዘንቱ መኖሩ ብቻ እንደ ኦፖርቹኒቲ መጥታለ አሁን ሶሻል ሚዲያን እንደ ቢዝነስ አርጎ መጠቀም ሲባል የብዙ ሰው አስተሳሰብና እኔ ማስበው ነገር ይለያልና በጣም ይገርመኛል። ብዙ ሰው ሶሻል ሚዲያ ላይ ምን እንደሚከተል አያውቅም። አንዳንድ ሰው ፊት ነው የሚከተለው። አረ ቆንጆ ይሄ ነው። አንዳንድ ሰዎች ፔጅ ላይ ገብተህ ምንም ቁም ነገር ላታይ ትችላለህ። እኔ አንድ ዳንስ ምናምን ለምንድን ነው ፎሎ የሚያደርግህና የምታረገው ሰው ቁጥር በጣም ይለያየው ሲሉኝ አንድ ሰው ፎሎ እንዳረገው ወይ ሊያስተምረኝ ወይ ሊያዝናናኝ ይገባል ልክ ነው ገብቷል እኔ ያንተ ቲፎዞ አይደለሁ የበላህበት ሬስቶራንት እየሄድክ የምትነሳው ፎቶ ማይበት ልብስ ገዝተ በቀየርክ ቁጥር አንተን እየመጣው መመለከትበት ያንተ እንትን አይደለሁ ገባ ስለዚህ ሰው ምን ይከተላል በብዛት በተለይ ቲክቶክ ላይ ምን ይከተላል ዳንስ ሊያዝናናህ ይችላል ከሱ ምን እንደሚከተል ምን አልኩ ሰው ስትከተል አይ ነገር ያዘልኝ ሰው ስትከተለው ወይ ሊያዝናና ወይ ሊያስተምር ላንተ የሆነ ነገር ሊሰጥህ ይገባል ገባ ስለዚህ አሁን ሰው ብዙ ጊዜ ምን ይከተላል አልኩ የተከፈተቱት እሱ ያዝናናውላ ዳንስ ሲልኮ እሱ ነው ይላል ዳንስ ሲል እሱ ማለት ነው እንዲ ዳንስ እስክስታ ማለት ነው አንተ ዳንስ አበላሽው አላ ዳንስ የሚችሉ ሰዎች ይቆያሉ it's a profession begin dance is a profession but I'm አሁን ያልካቸው የተከፈተ twerk ማድረግ ምናምን package ሆኖ ነው የሚመጡት ከዛንዴ ነው ዝም ብሎ ብቻውን እሱ ለማታይ ምክንያቱም እንደዛ የሚያደርጉ ሰዎችም በዛ መልኩ obvious እንደሆነ ያለው ይገርመኛል እኮ ነው ማለት አሁን እኔ የኢንስታግራም እና የቲክቶክ ፎሎወር ብዛቴ በጣም ነው የሚለያየው ኢንስታግራም ቲክቶክ ላይ ኦልሞስት ወደ 70000 ያለኝ በአንደኛው አካውንት በሁለተኛው አካውንትም እንደዛ ኦልሞስት ወደ 10000 ምናምን እየተጠጋ ነው ኢንስታግራም ላይ 1000 ምናምን ፎሎወር ነው ያለኝ ለምን ኩራተኛው ቲክቶክ ላይ አግኝተውኝ እዛ ሄደው ፎሎ ያረጉኝ ሰዎች ናቸው ለምንድን ነው በየፎቶ ፖስት ማታረጉ ይሏል በተለይ ኢን ፐርሰን እንደዚህ ባጋጣሚ የሚያገኙ ሰዎች ለምንድን ፎቶ ፖስት ማታረጉ ፎቶ ፖስት ብታረጉ ወዘ ይከተላል እኔን አይደለም የሚከተለው እኔ ማስተመር ሰው ነኝ ሐሳብ መሰጥ ሰው ነኝ ሐሳቤን ሳትወድ አብነት ጽሙ ያምራል ብለ ፎሎ ታርገኝ አትችልም ግን አብነት ጽሙ ያምራል ብለው ከዛ በኋላ ደግሞ ሐሳብ ይከተላል ልክ ኮነ ግን that's a wrong way ይወል ሰማኝ ትወርክ ያረጋች ወይ ሰውነቷን ገላልጣ ምናምን ያያት ሴት በቃ በዚህ ገብቼ ቁም ነገር ለማድረግ ይችላል ብለ አታስብ so that's different so that's different ጋራንቲ አይደለም አሁን ምን ላለው መሰለኝ የኔ 70000 ፎሎወር ልክስ እንደ 700000 ነው ላለ ለመሰለ ቁም ነገር የሚሰማ ሰው የሚማር ሰው የኔን ሐሳብ የሚቀበል ሰው የሚሰማ ሰው እንደዚህ ለመማር ዝግጁ የሆነ ሰው 70000 ሰው ማለት ሌላ ነገር የሚያይ 700000 ሰው ማለት ነው ገብቷል ማውራ ነገር አናነ ሰዎች ወይም እንዴ ልበለ በብዛት ወደ ሴቱ ትሄዳለ እንደዚህ አይነት ነገር ምንም ቁም ነገር የሌለው ወንድም ቢሆን ግልጽነት አትለው በጣም ሲበዛ ግልብነት ነው ላለው ብልግና የሆነ ነገር ሊትራሊ ታርጌት የተደረጉ ሰዎችን የሚሳደቡበት ቪዲዮ ቫይራል ይወጣል። ያ
ባንድ ቀን ቫይራል ይወጣል። ሰው ብዙ ፎሎወር ታገኛለ። ስለዚህ እንደዚህ አይነት ሰው ነው የምታመጣው። ሁለተኛ ቀደም ሳወራ የነበረው ነገር እንዴት ነው ቲክቶክ ለቢዝነስ ወይ የትኛውንም ሶሻል ሚዲያ ለቢዝነስ የምትጠቀመው? ማስታወቂያ በመስራት ይላሉ አንዳንድ ሰዎች። That's one way. ማስታወቂያ መስራት አንዱ መንገድ ነው፣ ዋንኛው መንገድ አይደለም። ለምንድነው ፎሎወር እንዲበዛላችሁ የምትፈልጉ ስትላቸው፣ አንደኛ ፌመስ መሆን ፈልጋለሁ፣ ሁሉም ሰው እንዲያቀኝ ፈልጋለሁ ይላል። ሁለተኛ ማስታወቂያ ምናምን ሰራበታለሁ ይላል። እኔ በኔ ኮንተንት ከኔ ጋር ከነጭራሹ ማይሄድ ነገር ላስተዋውቅልህ አልችል። አዎ እኔ ስለ ተዳርና ስለ ሪሌሽንሺፕ ነው ማወራ። አንተ እዛ 22 ላይ ከፈትከው ቡቲክ ወይ ምግብ ቤት መጥቼ ላስተዋውቅልህ አልችል። ያ ኮንተንት አይደለም። ኤግዛክት እስከዛሬ ነው ማለት ማስታወቂያ ሰርቻል አቅም ቲክቶክ አካውንት ላይ there is no point ቻሌንጅ ምናምን ይዘጋጃል። የቻሌንጁ አይዲያ በዘፈን መደነስ የኔ ኮንተንት አይደለም። አይደለም አብነት ሚለው ሲመጣ ሐሳብ ለመስማት እየጠበቁ ነው እየደነስኩ ነው። ምን አይነት ኮንተንት ታዲያ ነው ባክ? It depends. Affiliate marketing አሁን እሱን ነው ማለት። ስለዚህ መስራ ሰው ሶሻል ሚዲያን እንደ ቢዝነስ መጠቀም አለበት ብዬ ማስበው ፎሎወሮችህን ከስተመር ማድረግ ትችላለህ። አሁን የኔ ክላይንቶቼ ፎሎወሮቼ ናቸው። ስለዚህ እነሱን ነው ቢዝነስ ያረኳቸው። እነሱ ናቸው ሀብቶቼ፣ እነሱ ናቸው ከኔ ጋር ያሉት። አሁን ገብቷል? ማስታወቂያ እየሰራውባችሁ ቢሆን አንዳንዴ ኮሜንቶች ታያለህ፣ መደረው ማስታወቂያ ብቻ አረጋችሁት። አንዳንድ ቲክቶከሮች ላይ ካየ ሳምንቱን ሙሉ አራት ቪዲዮ ሰርቶ ሶስቱ ማስታወቂያ ደግማ አታየውም ያን ልጅ። He's losing the followers by the way. ፎሎወሮቹን እያጣ ይመጣል። እና ሰው ይሄን ነገር ኖቲስ አያረግም። እነዛን ሰዎች እንዴት ነው ወደ ራሴ ነገር መቀየረው? አንዳንድ ብልጥ ልጆች አሉ፣ ጥሩ ልጆች እቃ ያመጣሉ። በጣም ለባሽ ሆነው ምናምን ማለት ብዙ ጊዜ ሴቶችን የሚከተሉት በእንደዚህ አይነት ስታፍ ነው ብዬ ነው። ኮንተንት የሌላቸው የምትለብሰው ልብስ ሜካፕዋ ምናምን ሴቶቹ ሲያደንቁታል፣ ከዛ የሜካፕ እቃዎች ኦር ሰምቲንግ ምናምን ኦንላይን ይሸጡላቸዋል። ገብተዋል? እሷን ስለምታደንቃት ስለምትወዳት ፎሎወር የሚከተሏትም ለዛ ፐርፐዝ ነው። ሶ እሷ የምትጠቀማቸውን ሜካፖች ስፖንሰሮቿን ገባ ማስታወቅ ትችላለች። የምትጠቀማቸውን ፕሮዳክቶች መሸጥ ትችላለች ኦንላይን ላይ። በሺዎች የሚቆጠሩ ሰዎች ነው ያሉ። ገብተዋል? of course ለነ የምግቦቹ ነው ያቸው። ለምሳሌ it depends ያው እንደ ኮንቴንት አይነት የምግብ ኢታዲስ ምናምን የሚሰሩት አሉ አይደል? እነሱ አሁን ለምሳሌ ሙሉ ኮንቴንታቸው ምግብ ነው። you know ስገባም እንደምጠብቅ ታውቃለህ፣ ምግብ ነው እነሱ የሚያስተውቁት። አሁን እሱ አድቨርታይዝ ይሄ የምግብ ሎኬሽን የሚጠቁሙ እንደዚህ አሁን እሱ ያላቸው አይነት አካውንቶች የሚያስተዋውቁ እንደዚህ አይነት ነገሮችን ነው። ከዛ በመሃል አንድ ቀን ስትከፍት የሆነ ስልክ ቤት እያስተዋወቀ ብታገኝ አይ በስሙ ኒሻቸውንም አያገኙትም በዛ ውስጥ። አዎ አያገኙትም ኒሻቸውንም። ኢቭን ማስታወቂያው የሚሰሩት ሰዎች ራሱ እዛ ማረግ የለባቸው። ፈርኒቸር ስትል ምን ትዛለ ይመስላል? ፕራክቲካል ነገሮች የሚሰሩ ነገሮችን ማሳየት የምትችልበት አንዱ ፕላትፎርም ነው። ስዕል የሚስሉ ልጆች አሉ። ሶስት ስዕል ገዝቻለሁ ከተለያዩ ልጆች ነው የገዛሁት። ሶስቱም ስዕላቸውን እየሳሉ ፖስት የሚያደርጉ ልጆች ናቸው። ገብቷል? የአገር ላይክ ያገኛሉ። ጎበዝ በርታ ምንም አይደለም። you need to appreciate them በመጀመሪያ ሌላ ሰዎች ጋር ያለት ገዛት ይችላል። እነዚህ ልጆች ታለንታቸውን ተጠቅመው ሶሻል ሚዲያውን ተጠቅመው ማርኬቱን ማግኘት አለባቸው። እና ሳገኛቸው አውራቸዋለሁ፣ ሶስቱንም አውርቻቸዋለሁ። በአካሌጅን የተቀበልኳቸው ገባ እና አውራቸዋለሁ። በጣም ብዙ ስል ይታዘዛሉ ኦንላይን። እንደዛ ነው የሚሸጠው፣ እንደዛ ነው የምንሰራው አሉ። አሁን አንተ ፈርኒቸር አልክ፣ የሆነ ስራ ሊሆን ይችላል። የምትሰራው ነገር ብቻ ይታይ። አሁን እኮ መኪና ትሸጣለ፣ ቤት ትሸጣለ፣ ማትሸጠው ነገር የለም። በቃ ማሳየት ነው የሚጠበቅብህ። አንተ እዚህ ቁጭ ብለህ አሜሪካ ያለው ሰውዬ ቤትን ይገዛል ማለት ነው፣ በሌላ አማርኛ ማለት ነው። ስለዚህ ለምትሰራው ቢዝነስ ሶሻል ሚዲያህን እንደ መሳሪያ መጠቀም ትችላለህ። ያ በጣም ዋና ነገር ነው እሱ። ኤግዛክትሊ በጣም አመሰግናለሁ። በጣም አመሰግናለሁ። ሁሉም ሰው የራሱ ሜንቶር ያስፈልገዋል ብዬ አስባለሁ። ራስህ ልትሆን ትችላለህ፣ ሌላ ሰው ሊሆን ይችላል ምናምን። በላይፍህ ላይ የምታረጋቸውን ነገሮች አብረው ካንተ ጋር ሊያስተካክሉ የሚችሉ ሰዎች፣ ሊያግዙ የሚችሉ ሰዎች መኖር አለባቸው ብዬ አስባለሁ። የሆነ ፊገር የምታደርገው አይነት ሰው መኖር አለበት፣ የምትከተለው አይነት፣ የምትማርበት አይነት ሰው ያስፈልጋል ብዬ አስባለሁ። ሁሉን ነገር አውቃለሁ የትም አያደርስህም። ገባ? ሁሉን ነገር አውቃለሁ የትም አያደርስህም። አሁን የቅርብ የምትላቸው ሰዎች ያስፈልጋሉ በአንተ ላይፍ ውስጥ። እኔ አባቴ በጣም ቢግ ኤግዛምፕል ነው። ብዙ ነገር እያስተማረ በጣም መካሪ ነው። ተመትቻ ላቅ የክፍለ ሀገር ልጅ ነው። እንዴት እንደምታርግ ታውቀዋለህ። እንዲሁም ትልቅ ከተማ ላይ ስታርግ አሪፍ ነው። ገባህ?
ተመትቻለ ተመቶ አቅም ሰውኛ ቤት ተመክረን ያደግ ነው አንዳንዴ አላጥፋ እንዴ ተላለ ለመመከር እና ሰው መምከር ከሰው ጋር በንግግር ማመን መናመኖችን ብዙ ነገር ያስተማረኝ እሱ ነው ስለዚህ ሰዎችን ከላይፍ ውስጥ ይሄ ማራቅ መተው መተቸት ምናምን አያስፈልግም ከእያንዳንዱ ሰው መተማረው ነገር አለና ይሄ የተሰጠኝ ነገር ነው ብዬ ስለማስብ ሰዎችን መምከርና ሰዎችን ማስተማር ችግራቸው መረዳትና አብሩ ሶሉሽን መፈለግ ዋና ነገር ነው ብዬ አስባለሁ ሶ በመግቢያ ላይ እንደተናገርኩት አብነታዩ ኮንሰልተንሲ ኦፊስ ቦሌ ኤምኤምኬ ታወር ላይ ይገኛል ሰከንድ ፍሎር ላይ የቢሮ ስልኮች አሉ ሁሉም ሶሻል ሚዲያ ላይ በዛ ደውለው በቃ በዛ ደውሎ ማግኔት ይችላል ሁሉም ሶሻል ሚዲያ ላይ አለ አብነታዩ ኢንስታግራም ላይ ያለው ቲክቶክ ላይ ያለው ዩቲዩብ ላይ ያለው ሁሉም ፌስቡክ ላይ ያለ ፔጅ አለ ሁሉም ቦታ ላይ አለ እና በእነዛ ነገሮች መሰራቸውን ነገሮች ለሰዎች በነፃ ለማድረስ ሞክራለሁ በአካል መምጣት የሚችሉ ሰዎች ደግሞ እንደዚሁ አክሰስ ይኖራቸዋል ማለት ነው ግን አንድ ፋይናሊ ልናገር የምፈልገው ነገር አለ ስለ ሪሌሽንሺፕ ስላወራ ነው ሰው ያስፈልጋል አላልኩም በህይወት ውስጥ የሚመጣ ሰው አንተ የምትሰራውን ነገር መደገፍ የማይችል ሰው ከሆነ የትም አትንቀሳቀስ ያ የኔ ጮኛ ይህንን የምሰራውን ነገር ባትቀበለውና አንደርስታንድ ባታረገኝ ሰፖርት ባታረገኝ ከኔ ጋር ባትሆን አብራኝ ባትሆን አንድ እርምጃ ልራመድ አንችልም መምረጥ ሰው ይቸግረዋል በህይወት መስራት የምትፈልገው ጎልህንና አርጠገብ ያለው ሰው ከተጋጨ በጣም ከባድ ነው ስለዚህ ሰው አንዳንዴ መምረጥ አለበት ብዬ ሳስብ የተዳር አጋርህን ፍቅረኛህን ምናምን መምረጥ አለበት ብዬ ሳስብ መስራት ከምትፈልገው ከህይወት ጎል ከአላማህ ጋር ምናምን አብሮ የሚሄድ ሰው ሰፖርቲቭ የሆነ ሰው መሆን አለበት ልልፈልጌ ነው ስለዚህ ከኮንተንቱም ሴንሲቲቪቲ ሌቭል አንጻር በጣም አንደርስታንድ የምታደርግ ጮኛን ያለችኝ እና ዳት ሄልፕስ ሚ በጣም ብዬ አስባለሁ እና የተሻለ ነገር እንሰራለን አመስግናታል እኮ ማለት ነው እንግዲህ ከዚህ በላይ ላብራራው አልችልም ገባ ሺ ነውስ እና በጣም ከባድ እንደሆነ ባይዘው ይሄ ምክንያቱም እንትን ነው ተነካካለ ገብቷል ብዙ በተዳሩ የተጎዳ በሪሌሽንሺፕ የተጎዳ ሰው ነው የሚመጣው እንደዛ አይነት ሴቶች ሊሆኑ ይችላሉ ሶ ኮሙኒኬት ታረጋለህ ተገናኛለህ ታወራለህ ማለት ነው ይሄን ሁሉ ነገር አንደርስታንድ አድርገህ እንደዚህ አይነት ሰው ሚስት መሆን በጣም ከባድ ነው ያ ታገባት ታስባለህ ያ ስለሆነች ታገባት ታስባለህ በጣም በቅርብ ነው የምንጋባው ያብርሃም እና ሳራ ያርግላችሁ አይደለም ግን በጣም የሚገርም ትዳር ይስጥ አሜን ያብርሃም እና አታብራራው አይ